ني دونا مالا اوي اغنى ني ماتكي تال بكنا انو جومو انكي لاهون دملا اونا سومو شاوان ني شاوان بيو كوي تسومي ني شارومو كاشارومو كورا سوريمي ني جاقناك النبرتو يا بقلالا ديا زبين ميكو بلات لنا تيتوبيا كجو يا مايتفا من الشر تبنجا لكن دا طورنيا في توراري جيتا شابيتشي غالور موش ماري غالور جيتشا غريب جيدا ديتشي غالور موش ماري غالور براتيا بلتش عماتي غالور موش ماري غالور عجابنا انون توجوتي غالور موش ماري غالور اوبا قالنج ساسانت بغادين اوبا اوبا قارمشين شاملوشين Tanam galor Moshe Moshe Mare galor Ateru kuy awan so gonchom galor Moshe Moshe Mare galor Ont kum tiga orin illa gem galor Moshe Moshe Mare galor Ol binom kes kabadem so dom galor Moshe Moshe Mare galor Oba kalenj sasant bagadine Oba wom karmishin shamloshine Landanun lilal kilashine ይሰማችኋል የተወደዳችሁ የሃዲያ ሚዲያ ሃውስ ቤተሰቦች የሃዲያ ወዳጆች ኢትዮጵያውያን እንደምን አላችሁ ኦኬ ቴንክ ዩ ሃቭ ሶልቭድ ሰም ፕሮብለምስ ሪሌትድ ዊዝ ኖቲፊኬሽንስ ዩቲዩብ ኤንድ ፌስቡክ ኖቲፊኬሽንስ አስተካክያችኋለሁ አንዳንድ ነገሮችን አኑ እንዴት ነበር ደህና ዋላችሁ ይታያለሁ ገብዘዝ ብለም ያው ድምጽ የመሰማቱን ነው ትኩረት ማድረግ ያለባችሁ በያስባለሁ አመስላችሁ ድምጽ ከተሰማችሁ በቂ ነው እኔ ጋር ጥራት አለው ካሜራው ግን እናንተ ጋር በሚወስድበት ጊዜ HD ፎርማቱን አይደለም እንደነበረ የሚወስደው ትንሽ ኳሊቲውን ቀንሶ ነው ለእናንተ የሚያደርሰውና
ሚሰማችሁ ከሆነ መቀጠል እንችላለን። ዛሬ የምናወራው በአንድ ቀላል በሚመስል ነገር ግን የሁላችንንም ህይወት ፖዚቲቭሊ ኦር ኔጌቲቭሊ አፌክት ለማድረግ ወይንም በሚጠቅም ወይንም በሚጎዳ መልኩ ተጽዕኖ ሊያደርግ የሚችል ነገር ነው ማውራው ማለት ነው። ስለዚህ ሁላችሁም ለራሳችሁ ስትሉ በጥንቃቄ እንድትሰሙት እጋብዛችኋለሁ ወይንም እጠይቃችኋለሁ። ምክንያቱም አንዳንድ ጊዜ በጣም ቀላል ብለን የምንንቃቸው ነገር ግን ህይወታችንን አፌክት የሚያደርጉ ወይ ወደ መልካም ወይም ወደ መጥፎ ዲስቲኔሽኖች እንድንደርስ የሚያደርጉ ጉዳዮች አሉ እና እነዚህን ነገሮች ጠንቅቀን ማወቅ እንዳለብን ይሰማኛል። ስለዚህ ይህን ለእናንተ ማጋራት ነው የምፈልገው። በመጀመሪያ ደረጀው እንዲቶ፣ መስከረም ሙልቀን፣ ማሲቴ ወርቅን፣ የአብደላ ኢትዮጵያ በሻ ኮሜንት ያደረጋችሁትን ነው ማየው። ኮሜንት ስታደርጉ ስማችሁን እየጠራው ዌልካም ማለት ያው ሽልማቴ ነው፣ ሌላ ነገር ሊጋ የለም። አኩባንድር እንግዲህ ሳውስኩት እንደሱ አድርጌ እስቲ በቀለሜ ልድመቅና አላወራም። ምክንያቱም የማወራው ነገር ከካልቸራል ፖይንት ኦፍ ቪው ነው የማወራው ብያቸዋለሁ። በጽሁፉ እንደምትመለከቱት ሀዲያ ሚዲያ ውስጥ ብዬ ስልኬን አስቀምጫለሁ። ደውላችሁ አስተያየት መስጠት ትችላላችሁ በማወራው ጉዳይ ማለት ነው። ሀዲይ ስንም ሰውት ውን ጠንጠቀም አማዲ ስንም ውን ጠንጠቀም ለእሙ የመማዲ ሲዎች በሞከባል ኒማንና ሙልመና ፊ መሶብክን ለምቤን ሀዲይ ስመ ማርሙ የማዲ ሲወጭን አሳም ወይም ሀዲይ ሰሶን ፕሮግራም ነው ሀዲይ ሲወጮም አማዲሰ ሶን ፕሮግራም ያው አማዲሰ ወጆም ወይም ወቀ አማዲሰ ለንሳት ቲሆን ለኡሙ የሙል ማንና አፊ መሰሶይስ ሰውም ልቁ ይዋር ለኡሙ የማዲሰ ወጆም ኪዮም። ስለዚህ እንቀጥላለን ማለት ነው። በኢትዮጵያ ውስጥ በፊልም በሙዚቃ በድራማ እና አንዳንድ የሬዲዮና የቴሌቪዥን ማስታወቂያዎች እደግመዋለሁ፣ በኢትዮጵያ ውስጥ የአማርኛ ፊልሞች፣ የአማርኛ ሙዚቃዎች፣ የአማርኛ ድራማዎች፣ የአማርኛ ሬዲዮና የቴሌቪዥን ማስታወቂያዎች ምናልባት ጽሁፎችንም ይጨምራል ብዬ አስባለሁ። ለጊዜው ግን ትኩረት አድርጌ ማውራው በፊልሞች፣ በድራማዎች፣ ኦኬ፣ በሙዚቃዎች እና በቪዲዮ በሚሰሩ በቪዲዮ እና በድምፅ በሚሰሩ የሬዲዮ እና የቴሌቪዥን ማስታወቂያዎች ላይ ነው። የነዚህን ተጽዕኖ ነው ዛሬ የማወራው ማለት ነው። most of us maybe fail to understand canon you how lobakatken doit mongen tanom አንዳንዶቻችን ተሰውሮብን ሊሆን ይችላል። ግን እኔ በምነግራችሁ አንግል ስትመለከቱት ነገሩን እውነት እንደሆነ ትረዱታላችሁ ብዬ አስባለሁ። ቀድማችሁ ተረዳችሁ ልትኖሩ እንደምትችሉ አስባለሁ። ነገር ግን ይሄ ጉዳይ አንዳንድ ጊዜ ቻል ስለምንለው ከፍ ያለ ቦታ ስለማንሰጠው የሆነ ጊዜ ነው ያለው ጦርነት ላይ የሆነ ህዝብ ከሆነ ህዝብ ጋር ሲዋጋ ህዝቡን አልነግራችሁም፣ የህዝቡን ሲም አልነግራችሁም። ኢትዮጵያ ውስጥ አንደኛው በጦር ይወጋል አንደኛውን ማለት ነው። ጦር ሳይሆን የሆነች ጥንቃ የምትባል ነገር አለች በሀዲሳ፣ በዛች ነገር ወጋትና ወጋና ሲሸሽ ያ የተወጋው ሰው ምን አለ እንደች ነች እንዳለ ከዛ ያኛው አይ እየሄድክ ይታወቅሃል ቆይ ብሎታል። ትንሽ ነገር እንደዚች ስንጥር ነገር ገባች። የገባበት ሰውዬ በምንም አልቆጠረም። እኔ በጦር ታወግቼ አሸንፌ ማውቅ ጀግና በዚች ስንጥር ነገር ወቅትህ እኔን መታው ብለ ተሸሻለ እንዴ እችናት እንደምናምን አለ። ያ አጥቂው ግን ምንድን ያለው እየሄድክ ይታወቅሃል አለው። እውነትም ነገሯ መርዛማ ነበረች። ቀስ በቀስ የሰውየው ኦል ኦቨር ዘ ቦዲ በሰውነቱ አካል በአጠቃላይ እየተስፋፋች ሄዳ ገደለችው ማለት ነው። በኋላ ላይ ሃቪንግ ሳይንግ ዚስ ይህንን ካልኩ በኋላ አጠር አጠር እያደረግኩ ጉዳዮችን ግልጽ ሳደርግላችሁ በኢትዮጵያ ውስጥ በይዘይ በኢትዮጵያ ውስጥ ብቻ ሳይሆን ቆይ መንደርደሪያውን ላስተካክልላችሁ እንድትረዱ ስለሚፈልግ ማለት ነው። ሼር ማድረጋችሁን አትርሱ። ወይ አሁን ሼር አድርጉ ወይ መሀል ላይ ሼር አድርጉ ወይንም መጨረሻ ላይ ሼር ታደርጋላችሁ ከሁለት ከሶስት አንድ ማለት ነው። አሁን ግን ቀድማችሁ ብታደርጉትም አሪፍ ነው። በኢትዮጵያ ውስጥ ሼር እንድታደርጉ አንድ ደቂቃ ልስጣችሁ፣ ይቅርታ አድርጉልኝ። ምክንያቱም
شير አድርጋችሁ እስክትመለሱ ድምጽ ዝም ስለምን አይደለ ሼር አድርጋችሁ እስክትመለሳችሁ እስክትገቡ ማውራው ነገር እንዲያመጣችሁ አልፈልግም ቶሎ ብራችሁ ሼር አድርጉት እስቲ እኔን ሼር እንዳደርግ አይሰጥም ፌስቡክ እና እናንተ ሼር አድርጉት ፈጠን ብላችሁ ሼር አድርጉ የገባችሁላችሁ ላይክ አድርጉ 40 50 ሰው መለከታለሁ ግን 30 ሰው 31 ሰው ላይክ ያደረገ ሁሉም የገባ ሰው ላይክ ቢያደርግ ደስ ይለኛል ሁላችሁም ሼር ብታደርጉ ደግሞ ደስ ይለኛል ለበለጠ ሐሳባችሁን በኮሜንት ተታስቀምጡ አሁንም ደስ ይለኛል ስቀጥል እየደወላችሁ አስተያየት ስትሰጡኝ ለእናንተም ለሌሎችም ይጠቅማል ቢያስባለሁ እንግዲህ ስላለባበሴ አስቀድሜ ቅርታ ጠይቃለሁ ያለውበት አካባቢ በጣም ሙቀት ስለሆነ ቆምጣን ያደረኩት ቲሸርት ያደረኩት የሀዲያ ባንድራ ነው ካንገት ያደረኩት ሙቀት ነው በጣም ያለውበት አካባቢና ከዚህ ተነሳ ነው አስቀድሜ ቅርታ ጠይቃለሁ ቴዲ አባተ ኢና ጉበዮሽ ማሮች ቢኪናት ወጮለከ ወጀም በገር የማህሞጭ ሞሽ ጋጋቦል ማወራው ነገር በመጀመሪያ ስትገቡ ላይቭ ስትገቡ ካላይ በእርስ የተጻፈ ነገር ተመለከታላችሁ ማለት ነው ምናልባት ላነብላችሁ አስፈላጊ ከሆነ ማንበብ ይችላልው በኢትዮጵያ ካልቸራል ሪሌቲቪስት ፖይንት ኦፍ ቪው የሚለው ምን እንደሆነ አስረዳችኋለሁ የአማርኛ ፊልሞች ድራማዎች ማስታወቂያዎች ሙዚቃዎች እና ሌሎችንም ስታዳምጡ ወይንም ስትመለከቱ መጠንቀቅ ያለባችሁን ጉዳይ ነግራችኋለሁ እሱን ነው የማወራው ማለት ነው በመጀመሪያ በአንድ ቋንቋ የሚሰሩ ፊልሞች ሙዚቃዎች ድራማዎች እና ማስታወቂያዎች የዛን ቋንቋ ባለቤቶች ባህል የማሽከም ነገራቸው ከፍ ያለ ነው ደግሞአለው በአንድ ቋንቋ የሚሰራው ወይንም ከኢትዮጵያ ውስጥ ለምሳሌ በሀዲያ ሊሆን ይችላል በአማርኛ ሊሆን ይችላል በሌሎችም ቋንቋዎች የሚሰሩ ሙዚቃዎች ፊልሞች ድራማዎች እና የሬዲዮ እና የቴሌቪዥን ድራማዎች እና ማስታወቂያዎች የዛን የቋንቋውን ባለቤት ባዲያ ከተሰራ ያዲያን ባህል በአማርኛ ከተሰራ የአማራን ባህል በኦሮምኛ ከተሰራ የኦሮሞን ባህል የማሽከም ነገራቸው ከፍ ያለ ነው ይሄንን ያዙልኝ ስትረዱም ለሌሎች ሰዎች ሲታሳውቁም በዚህ መንገድ እንድትሄዱ ይፈልጋለሁ በአንድ ቋንቋ የሚሰሩ ፊልሞች በአንድ ቋንቋ የሚሰሩ ድራማዎች እና ማስታወቂያዎች በድምጽ ይሁን በቪዲዮ ሲሰሩ የዛ የተሰራበትን ወይም የተጠቀሙበትን ቋንቋ ባለቤት ህዝብ የዛን ህዝብ ባህል የማሽከም ነገሩ ከፍ ያለ ነው ምክንያቱም ቋንቋ ከባህል አካል አንዱ ነው ቋንቋ ባህላችንን በስፋት የምንገልጽበት ነው ኦኬ ለምሳሌ አባቶች የሚመክሩበት እሴት አለ እንበል አባቶች የሚመክሩት ግን በቋንቋ ነው አንድን ጉዳይ የምናብራራው የምንገልጸው ክፋት ይሁን ደግነት መልካምነት ሌሎችንም ነገሮች የምናብራራው ቋንቋን በመጠቀም ነው ቀላል ያለው ኤግዛምፕሎችን ነው የተጠቀምኩት ቋንቋን ስለተጠቅሜ ነው ባህልን የምናገረው ማለት ነው ስለዚህ እኔ ሀዲያ ሳወራ የሀዲያን ባህል ኦልሞስት ኦል አካትቼ ነው ማወራው ብዬ አስባለሁ እንዲህ ያሉ ነገሮች አሉ እነዚህን እንደ መንደርደሪያ ካልኩኝ በኋላ ምን ወዴት ነው የሚሄደው አሁን እየተሰሩ ስላሉ ከዚህ በፊትም ተሰርተው ስለነበሩ ፊልሞች ሙዚቃዎች ድራማዎች እና ዘፈኖች ይቀጥላሉ ማለት ነው በአማርኛ የተሰሩ ፊልሞችን የኢትዮጵያ ፊልም ብለን እንመለከታለን እደግመዋለሁ በአማርኛ የተሰሩ ፊልሞችን የኢትዮጵያ ፊልሞች ብለን እንመለከታለን ኦኬ በኦሮምኛ የተሰራውን ግን የኦሮምኛ ፊልም ወይም የኦሮምኛ ሙዚቃ ብለን እንመለከታለን እዚህ ጋር ጥንቃቄ እንድታደርጉ ነግሬ መሄድ እፈልጋለሁ ወደ ቀጣይ ፖዚሽን በኦሮምኛ ወይ በሀዲያ የተሰራውን ድራማ ፊልም ሙዚቃ የሀዲያ ወይም የኦሮሞ ፊልም ኦሮምኛ ሙዚቃ ኦሮምኛ ፊልም ኦሮምኛ ማስታወቂያ ኦሮምኛ እንትን እንላለን ወይ ሀዲያ ፊልም ሀዲያ ማስታወቂያ ሀዲያ ድራማ ልንል እንላለን ማለት ነው ግን በአማርኛ የሚሰሩትን የኢትዮጵያ ብለን እንላለን እንዲህ ማለታችን
የኢትዮጵያ ስንል ሌሎቹ ዝቅ ያሉና ይሄ ደግሞ በአማርኛ የተሰሩት ከፍ ያሉ ሌሎቹ በሌሎች ቋንቋዎች የሚሰሩ ዝቅ ያሉ እንደሆነ አድርጎ አእምሯችን እንዲረዳ ክፍተት ይፈጥራል፣ መንገድ ይፈጥራል። አንድ በሉ። ሁለተኛ አንድ ፊልም ሲሰራ የፊልሙ ደራሲም ሆነ ተዋንያን በአካባቢያቸው ያለውን ጉዳይ እንደ ፊልም አድርጎ የመጻፍ ልምዳቸው ከፍ ያለ ነው። ተዋንያን ያንን የገጸ ባህሪ ተጫውተው ፊልም ሲሰሩ የነርሱ ያደጉበት ባህል አታክ ስለሚያደርግ ተጽዕኖ ስለሚያሳድርባቸው በሚሰሩት በሚተውኑት ፊልም ላይ ያን የነርሱን ባህል የመተውን ነገራቸው ከፍ ያለ ነው። በዚህ ጊዜ የፊልም ተመልካቹ በጥንቃቄ መከታተል ወይም መመልከት እስካልቻለ ድረስ የዛን የፊልም ዳይሬክተር ሆነ የፊልም ተዋናዩን ባህል የመውረሱ ነገር ከፍ ያለ ነው። ይሄ የራሱን ባህል ያስጥልና የዛኛውን እንዲወርስ መንገድ ይከፍታል ማለት ነው። እደግመዋለሁ። የአማርኛ ፊልም በምንመለከትበት ጊዜ ሞስት ኦፍ ዘ ታይም ዳይሬክተሮቹ፣ የፊልም ጸሐፊዎቹ፣ ሌሎችንም ጉዳዮች የሚፈጽሙት ከአማራ ወገኖቻችን ናቸው። የራሳቸው የሆነ ባህል አላቸው፣ እሴት አላቸው፣ ቋንቋ አላቸው፣ ዌይ ኦፍ ላይፍ አላቸው፣ ወይም ዌይስ ኦፍ ላይፍ አላቸው። የአኗኗር ዘይቤ ወይም መንገድ የምንለው አላቸው የአማራ ህዝብ። ከዚህ ተነስቶ የሚጻፉ ዳይሬክት የሚደረጉ ፊልሞች የሚተውኑ ወይም የሚሰሩ ፊልሞች በሌሎች ህዝቦች በሚታዩበት ጊዜ የነሱን ባህል ያንጸባርቃል። የነሱን ባህል ሲያንጸባርቅ እናንተ ስትመለከቱት ከናንተ ባህል ወጣችሁ ያ ነገር ልክ እንደሆነ አድርጋችሁ እየሰማችሁ የምትሄዱ ከሆነ እናንተ አካባቢ ተቀባይነት የሌለው ነገር፣ እነርሱ አካባቢ ግን ተቀባይነት ያለው ነገር በፊልሙ ተመልክታችሁ ፊልም ላይ እንደተመለከታችሁት እዚህ ጋር ስታደርጉ ካልቸር ሾክ ይፈጥራል። ካልቸር ሾክ ማለት እዛ ጋር የሚደረግ ተቀባይነት ያገኘ እናንተ ባህል ውስጥ ግን ተቀባይነት ያላገኘ ነገር ማለት ነው። ወይንም በእናንተ ባህል ውስጥ ያልተለመደ ነገር ሲደረግ ወይም ያልተለመደ ነገር ሲታይ ያንን የተመለከተ ሰው ሲደነግጥ ሌላ ፊሊንግ ሲያሳይ ነው ይሄ ሾክ የምንለው ማለት ነው። አሁን ቀለል ባለ ቋንቋ ደግምላችኋለሁ፣ ቀለል አድርጌ ማለት ነው። ለምሳሌ በኢትዮጵያ ውስጥ ብዙ ህዝቦች አሉ። አንድ ባል ሲናደድ ሚስቱ ላይ በሆነ አካባቢ ባህል ሊገርፍ ይችላል፣ በሆነ አካባቢ ባህል ሊመክር ይችላል፣ በሆነ አካባቢ ባህል ደግሞ ሊያለቅስ ይችላል። ወይንም በሌላ ቋንቋ አንድ አባት በልጁ ሲቆጣ በሆነ አካባቢ ባህል በቀጠን ባህል አርጩሜ ሊገርፎ ይችላል፣ በሆነ አካባቢ ባህል ሊመክሮ ይችላል፣ በሆነ አካባቢ ባህል ደግሞ ሽማግሌ ጠርቶ ሊያስመክር ይችላል። እንበልና እኛ ሽማግሌ ጠርተው ከሚያስመክሩት አካላት ብንሆን ወይንም ባጭሩ በእኛ ካልቸር አንድ ልጅ ሲያጠፋ በቤት ታላቅ ልጅ ወይም በአጎት የምናስመክር ብቻ ቢሆን፣ ፊልሙን በምንመለከትበት ጊዜ ግን ፊልሙ ላይ የሆነ ልጅ ሲያጠፋ አባትየው በዘነዘነ አናቱን የሚመታ ከሆነ አንተ ፊልሙን በጥንቃቄ ካልተመለከትከው የእሱን ባህል ትወስድና የአንተን ልጅ በአንተ ባህል ላይ የሌለውን እርምጃ ትወስድበታለ ማለት ነው። እየገባችሁ ነው? እያብራራው ሄዳለሁ። ለምሳሌ አንድ ፊልም አይቼ ነው የገባሁት። አሁን አንድ ፊልም ሳይ ነበር ይህን ጉዳይ ለማውራት መረጃ ለማግኘት ስለፈለግኩኝ። ትንሽ ነገር ተበሳጭቶ ምን ይሆናል? ሄዶ ይጠጣል። ጠጥቶ መጥቶ ቤት ውስጥ ያሉ እቃዎችን እየሰባበረ እየጨረሰ ነው። ይሄ ፊልም ዳይሬክት ሲደረግ የፊልሙ ዳይሬክተር ምንም እንኳን ኢትዮጵያዊ ነኝ ብል፣ ምንም የተለያዩ ቋንቋዎችን ብችል፣ እውቀት አለኝ ብል፣ አንድ ሰው ካደገበት ባህል ተጽዕኖ ስር ነፃ ሊሆን ስለማይችል ያ ባህል እሱን ይገዛዋል እና ከዛ ካደገበት ባህል አንጻር ነው ያንን የጻፈው። ያ ማለት እነርሱ አካባቢ ሰው የሆነ ነገር ገንዘብ ሲያጣ ሊሆን ይችላል፣ የሆነ ችግር ሲፈጠርበት ሊሆን ይችላል። በዛ ችግር ምክንያት ሄዶ መጠጥ ጠጥቶ መጥቶ ቤት ውስጥ የሚበጠብጥ ከሆነ በፊልሙ ካራክተር ወይም በገጸ ባህሪ ያንን ያካትታል ማለት ነው። እኛ ጋር አንድ ሰው የሆነ ገንዘብ ከጣለ፣ የሆነ ችግር ውስጥ ከገባ ሄዶ አንድ ሽማግሌ ፊት ቁጭ ብሎ ያለውን ችግር አስረድቶ አልቅሶ ተመክሮ ወደ ቤት የሚገባ ከሆነ ልዩነቱን አያችሁ?
እዛ ጋ የሆነ ነገር ስትል ጠጥቶ መጥቶ ቤት ውስጥ ያለ ጋ ነው የሚሰባብረው ስሜቱ እንዲወጣለት። እኛ ጋ ደግሞ መመሎኮ አባ ኢብር ቢኮ ነቅሄ ኢሳይ ቢኮ ነቅሄ ኢክዶ ሀዋፉኮ ነ ብሎ አባቱን የሚያማክር ከሆነ እኛ ካልቸር ላይ አንተ ግን ፊልሙን ስትመለከት አፌን ከፍተ ዝም ብለህ ሀ ብለህ የምትመለከት ከሆነ እዛ ጠጥቶ መጥቶ የሆነች ነገር ጣልኩ መቶ ብር ጣልኩ ብሎ መጥቶ ሄዶ በሁለት መቶ ብር ጠጥቶ መጥቶ በአጠቃላይ ሶስት መቶ ብር ጠጥቶ ቤት ውስጥ ደግሞ ሌላ እቃ እያፈራረሰ ተጨማሪ ክሳራ በህይወቱ የሚያደርሰውን ግለሰብ በፊልም ታይና ያንን ገጸ ባህሪ እንደነበረ ወስደ ፊልሙን ከተመለከትክ በኋላ በሁለተኛ ቀን የሆነ ነገር ትጥላለ ወይም የሆነ ነገር ይበላሽባል። ሄደ ከተበላሸብ ነገር በላይ ብዙ ገንዘብ አበላሽተ ወይም አጥፍተ ጠጥተ ትመጣለ፣ ቤት ትረብሻለ፣ ቤተሰብ ከአንተ ተነሳ አንተን በመውለዱ ይጸጸታል፣ ይጨነቃል፣ ተስፋ ይቆርጥባል። አንተም ህይወትን ወደማይረባ ልትወጣ ወደማትችልበት አዛግት ትጥላለ ማለት ነው። ይሄ አፍህን ከፍተ ፊልም የማየት እና ያለመጠንቀቅ የካልቸር ልዩነትን ኮንሲደር ያለማድረግ ነው። እችን ኤግዛምፕል ከነገርኳችሁ በአጠቃላይ አሁን በዋን ሹት የፊልሙን የድራማውን የሙዚቃውን ሁሉንም በእንዲህ መልክ እንወስዳለን። አንድ ሙዚቃ፣ አንድ ፊልም፣ አንድ ድራማ በሆነ አካባቢ ያለውን ባህል በአንድም ሆነ በሌላ መልኩ ይገልጻል። በዚያን ጊዜ አንተ ከአንተ ካልቸር ላይ እንደዛ ይደረጋል አይደረግም ብሎን እየተመለከትክ አይ እኛ ካልቸር ላይ እንደዚህ አይደለም እያልክ እየተከላከልክ ተመልከት እንጂ ኦኬ እንዲህ ነው እንዴ? አዎ በቃ እንደዚህ መሆን አለበት እውነት ነው እያልክ አይደለም መመልከት ያለብህ። ኦኬ የአንተ ስታንድ ይወሰናል። የአንተ ስታንድ ይወሰናል። ስታንድክ ላይ ቆመ አይ እንዲህ አይደረግማ ትላለህ። ለምሳሌ ፍቅረኛው ቺት ብታደርግ ሄዶ የሚገድል ከሆነ በአንተ ካልቸር ግን መግደል ሳይሆን በቃ ላቀህ ሌላ ጋር መሄድ ሊሆን ይችላል፣ መታገስ ሊሆን ይችላል፣ እውነት ውሸቱን ቀስ ብለህ ማጣራት ሊሆን ይችላል። በአንተ ባህል ያለው እነሱ ባህል ላይ ግን ያለውን መግደል ቀጥታ አንተን እያስተማሩ ነው ያሉት። ኢትዮጵያ ውስጥ ስንት ፊልም እንደተመለከት ነው? ስንት ፊልሞች እኛ ባህል ላይ የሌለን ነገር እያስተማረ ነው? እኛ ጋር የሌለን አለባበስ፣ እኛ ጋር የሌለን የመጠጥ ባህል፣ እኛ ጋር የሌለን የጣዖት አምልኮ፣ የሌለ ማይታሰቡ እንኳን በፊልም እንኳን በእውነት እንግዲህ መቼም ፊልም የእውነትን ወርልድ ሪፕሬዘንት ያደርጋል ተብሎ የሚሰሩ ናቸው እና እነዛ ፊልሞች ላይ የምናያቸው ነገሮች እኛ ባህል ላይ አሉ ወይ፣ ተቀባይነት ያገኙ ናቸው ወይ፣ ይተገበራሉ ወይ ሲባል አብዛኞቹ እኛ ጋር የሌሉ ናቸው። ምናልባት እነሱ አካባቢ የፊልሙ ዳይሬክተሮች ወይም ተዋንያን ባሉበት አካባቢ ተቀባይነት ያገኘ ሊሆን ይችላል። መቼ ነው እኛ ጋር ሰው ትንሽ ነገር ሲያጠፋ ለመጠጥ የሚሄደው? መቼ ነው? ትዳር ላይ ሊሆን ይችላል፣ ስራ ላይ ሊሆን ይችላል፣ ንግድ ላይ ሊሆን ይችላል። ተስፋ መቁረጦች፣ አደገኛ ውሳኔዎችን መወሰን የትኛው ከየት መጣ ነው ባል ነው መቼ የምናውቁ ነው? እኛ አባቶች እንዴት ነው የሚመክሩት? እንዴት ነው ያደግን? ከዚህ ፖይንት ኦፍ ቪው ተነስተ ነው ፊልሞችን መመልከት አለብን፣ ሙዚቃ መስማት አለብን። እንደውም በድራማ ላይ አንድ ነገር ልንገራችሁ፣ በድራማ ላይ ማለት ነው። ለምሳሌ ክረምት ይደርሳል። በጣም ነው የሚገርመው እኮ በእናታችሁ፣ ክረምት ሲደርስ በእኛ ጋር በሌሳ ይባላል። ክረምትም በጋም ላይ የሆነ የእርሻ ወቅትን ይደርሳል እንበል። በእርሻ ወቅት ላይ የእኛ አባቶች በሬን ሲያጠምዱ ሲያርሱ፣ ከእነርሱ ጋር አብሮ የሚሰሩትን ሰዎች ሞራል ውስጥ ለመክተትም ሊሆን ይችላል ሲጫወቱ፣ በበሬ ሲያርሱ የሚጫወቷቸው ባህላዊ ጨዋታዎችና አካሆኖች አሉ። የራሳችን የሆነ ማለት ነው። ለምሳሌ የሀድያ የአተራረስ ዘዴ፣ ሰዎች በእርሻ ወቅት ላይ በግጥም በዜማ በቅኔ የሚጫወቷቸው ጨዋታዎች ሊኖሩ ይችላሉ። ይሄ ማለት ኢስ ኖት ኮምፕሊትሊ ሲሚላር ዊዝ ዛት ኦፍ ጎንደር ፋርመርስ ጎንደራን ፋርመርስ አይ ቲንክ ኤሲ መስሎ ክለብ ስሙ እዛ አካባቢ ለምሳሌ ወይ ምሉ ከሆነ እኛ ጋር አንድ ጊዜ ተናግሬ ከሆነ አይ ዶንት ኖ ይመስለኛል። እዛ ጋር ለምሳሌ ጎጃሙ ሲያርሱ በሬ ሲያርሱ ወይ ምሉ ከሆነ እኛ ጋር ወይ ብትል ሰው ሞቷል ብሎ ሌሎች ሰዎች ሊሮጡ ይችላሉ። ሮጦ መጥቶ ምን አርድ ያለ ሊሉ ይችላሉ። አይታል እኛ ጋር አቦላን አሸሜ አሸሜ ባ አቦላን አሸሜ አሸሜ አንዶስ ባሮኔ አሸሜ አበሮስ ቡጦኔ አሸሜ እየተባለ ነው የሚታረሰው። እንዲህ ሲባል ያ ደግሞ ወደ ጎጃም ይሄን ብትወስድ እምባል ያስመጣ ይችላል። አሳዝ ነው ግን እኛ ጋር የቋንቋውን ትርጉም ስለምናውቀው ሞራል የሚሰጥ ነገር ነው። አቦላን አሸም አንዶስ ባሮኔ አበሮስ ቡጦኔ አቦላን አሸም ይሄ ለሀዲያ ህዝብ ሞራል የሚሰጥ የሚያበረታታ
ስራ ላይ ያለውን የሚያበረታታ ነው። ወደ ጎጃም እንቀጣ ብትወስደው ግን ቢሶት ውስጥ የሚከት ሊሆን ይችላል። አይታችኋል? ታዲያስ የኛ ወደ ጎጃም ሄዶ ቢሶት ውስጥ የሚከት ከሆነ የጎጃም ባህል ደግሞ እኛ ጋር ስመጣ እነርሱ ጋር ሞራል ለምጽ ነገር እኛ ጋር አስደንጋጭ ሊሆን ይችላል። በሬዲዮ ድራማ በቴሌቪዥን ወይ በሬዲዮ ለገበሬዎች ተብሎ ለኢትዮጵያ ገበሬዎች ተብሎ ድራማዎች ወይ ማስታወቂያዎች ሲሰሩ ቀጥታ የሚወሰደው የጎጃም ባህል ነው ወይ ጎንደር ባህል ነው ወይ ጎጃም ጎንደር ወሎ አካባቢ ምናምን የሚደረጉ ባህሎችን አምጥቶ ነው እኛ ጋር የሚተገብሩት። ያ ለእኛ it doesn't work anymore። ለምሳሌ አሁንም ላቅልልላችሁ እያወራሁ ሲሄድ ይገባችኋል። አይዟችሁ፣ ባለፈው ስለ ኮሮና እንዲህ የሚል ሙዚቃ ወጣ። ምን የሚል ሙዚቃ ነው የወጣው? እጅን እሳው እጅን እሳው በአባቶቻችን ወግ እጅን ሳትነካ ሰላምታዬን እንካ ይመስለኛል፣ ካልሳትኩ በደንብ ይዤዋለሁ። እጅን እሳ በአባቶቻችን ወግ እጅን ሳትነካ ሰላምታዬን እንካ እጅን እሳ። ይሄ አሁን ለምሳሌ በአማራ ክልል ወይም በአማራ ባህል ይሄ አሁን አንድ ኩሩ ባህል ወይ ሴት ሊሆን ይችላል። እጅ ያስተው በአባቶቻቸው አሁን በሙዚቃው የሙዚቃውን ትርጉም ልንገራችሁ። በአባቶቻችን ወግ ላይ እጅ መንካት የለም፣ ከሩቅ እጅ መንሳት ነው እንጂ ያለው። እጅ መንሳት ማለት እጅ መከለከል ማለት ነው። ከሩቅ እንደዚህ ነሳ ማለት እጅ ነሳ ማለት ከለከለ ማለት ነው። አንግ ኬሱ ኮይም ቄ ለውላ ከሩቅ ሰላምታ ሰጠ ማለት ነው። መጨባበጥ መደጋገፍ የለም። ያንን ባህል ወሰደችና ሙዚቀኛዋ እጅን ይሳ በአባቶቻችን ወግ እጄን ሳትነካ ወይም እኔን ሳትነካ ሰላምታዬን እንካ አለች። በዚህ ሙዚቃ የምንረዳው በእነሱ አባቶች ወግ ሰላምታ ሳይነካኩ ነው ማለት ነው። እኛ ጋር ደግሞ አቅፌ ደበና አርግ አቅፌ ስሜ ጉንጭ ስሜ እንደውም ድሮ ከንፈር ነው መስሞት እኛ ጋር አሁን ኪሲንግ ምናምን ያሉ ለብልግና ምልክት እንደሆነ ተደረጉ እንጂ ወይ ለብልግና ወይ ለፍቅርም አንዳንዴ ያው በህጋዊ ሪሌሽንሺፕ ከሆነ ለፍቅር ሰርቀን ከሆነ ደግሞ ያው አይደኖ ብልግና የሚለውን ቃል ይጠቀም እንደዛ ሊሆን ይችላል። ኤኒዌይስ እኛ ጋር ከንፈርም ስሜ ጉንጭም ስሜ አቅፌ ካ አተት አንቢውም ይሁንቱን መለሳ ፈያ ክቹን ካዮን ክያን ፈያ ክዩን ፈያት አበሮስ ሎለ ፈያ ይሁንቱ ኩ የተጡ ማሰከም እኛ ጋር ይሄ እኛ ጋር ባህል ነው። ዋሾ ይሄ ባህል ነው። ታዲያስ ባለፈው ለኮሮና ቫይረስ እጅን ይሳ በአባቶቻችን ወግ እጅን ሳትነካ ሰላምታን እንካ የምለው ሙዚቃ እነዛ አባቶች እነማን ናቸው? ወጉስ የነማን ነው ሲባል የነሱ አካባቢ ነው። የአማራ ህዝብ ወግ ባህል ነው። እሱ ለኢትዮጵያውያን ይሰራል ወይ እሱ ሙዚቃ? ኢት ዳዝንት ወርክ። ለነሱ ይሰራል፣ ምክንያቱም ባህላችን የተለያየ ነው። ያ ሙዚቃ እኛ ጋር አይሰራም፣ ምክንያቱም በአባቶቻችን ወግ እጅን ሳትነካ ተባለ። እኛ አባቶች እጅ ይነካሉ፣ ይስማሉ፣ ያቅፋሉ፣ ያጫውታሉ። አይን ውስጥ ገብቶ እንደ ከንፈር ይሳማል። ድሮ ነግሬያቸዋለሁ። ድሮ እኮ ወንድ ለወንድ ራሱ እኮ እየተባለ ነው የሚሳሳመው። እኔ አውቃለሁ። እንደ ሰላምታ ተለዋውጣችሁ አታውቁም ወይ? እናውቃለን አናውቅም በሉ። ድሮ ልጅ እያላችሁ እኔ እኮ ቅርብ ጊዜ ነው እኮ እንደዚህ እንትን የመጣው። ዛሬ እኮ ሰላምታ ነግራቸዋለሁ፣ አስታውሳቸዋለሁ። ይኸውላችሁ መጀመሪያ እኔ ማውቀው እኔ ልጅ ሆኜ እኔ ማውቀው ከኢቫንድሩ ባትራኩ እኔ ልጅ ሆኜ ማውቀው ሰላምታ እጅ ጨብጠን አንድ ትከሻ ይዘን ያደረግን እዚህ ጋር ጉንጭ ላይ ነው የምንሳሳመው። ድሮ እናቶች ከንፈር ይሳሳማሉ። አሁንም እናቶች ባይዘ እዚች ጋር መጀመሪያ የእሷ አንዷ እናት እዚች ጋር ሌላ እናት እዚህ ጋር ግና ይደራረጋሉ። ይሄ ሌላ ጋር ምንድን ነው ሌዝቢያን የሚያሳዩት ባህሪ ነው፣ ወይም ጌዮች ምናምን የሚባለው የወንድ ለወንድ ጋብቻ፣ የሴት ለሴት ጋብቻ ምናምን ተብሎ ብልግና ነው። እኛ ጋር ግን የብልግና ጋር ሳይወሰድ ወደ ስሜት ውስጥ ሳይወሰድ ሌላ ነገር ላይ እንትን ሳይባል ሰላምታ ነው። እኛ ጋር ሰላምታ፣ እነሱ ጋር ብልግና ሊሆን ይችላል። እነሱ ጋር ብልግና ደግሞ እኛ ጋር ሰላምታ ሊሆን ይችላል። እነሱ ጋር ኖርማል የሆነ ነገር እኛ ጋር ብልግና ሊሆን ይችላል። ኢት ኢንዲኬትስ ዛት neither our culture is superior nor inferior than that of amhara culture. እሱም ያሳየው የኛ ባህል ከነርሱ ያነሰም የበለጠም ጥሩም መጥፎም መሆኑን ሳይሆን የነሱም ከኛ ጥሩ ወይም መጥፎ መሆኑን ሳይሆን የሚያመለክተው የተለያየ መሆኑን ነው። This is
what we call cultural relativist point of view. Cultural relativist point of view يملاو بنسوا كبابي إج سلام تام ستاو إج سين نكاكا هوني إسو لهوري تو بيسالان بلو ماستر is a sign of ethnocentrism no زرنيا يمهون ሁሉም እንደኛ ያስባል ሁሉም እንደኛ መሆን አለበት እንደኛ መንገድ መሆን አለበት የሁሉም ወይ እኛ ጋር ያለው ነገር ለሁሉም ይሰራል ብሎ ማሰብ እሱ ዘረኝነት ነው ሳይንሱም የሚያስረዳው ይሄ ነው ሶሻል ሳይንስ ካልቸራል ፖይንት ኦፍ ቪው ካልቸራል ሪሌቲቪስት ፖይንት ኦፍ ቪው ማለት ሪሌቲቭሊ ነው መመልከት ያለብን ያ ማለት እኛ ጋር ልክ የሆነ ሌላ ጋር ልክ ላይሆን ይችላል ስለታ አይደለም ያ ሌላ ጋር ልክ የሆነ ነገር ደግሞ እኛ ጋር ልክ ላይሆን ይችላል ስለዚህ ኮንቴክስቹዋላይዝድ ማደረግ ነበረበት ለኮሮና የሚሰራ ሙዚቃ እጅንሳ ባባቶቻችን ወግ እጅን ሳትነጋ ሰላምታይን እንካ የሚለው ሙዚቃ ለአማራ ህዝብ መለቀቅ አለበት ለሀዲያ ደግሞ ጋስ ቀምቦ ማኔ ጋሱን ቀምቦ ማኔ አማኖምን ኩጀብጌ በገጣሞና ይምበጋን ንየነሱን ቀምቦ ባነ ንየነ ከዲዮ ባነ እብክነ ሰመሲን ኮናቆታ ንየነ እዲዮ ያነ ንየነሱን ቀምቦ ሱምሱን ቆን ይተመሙሃን ማጎሜ ስልክ ገብቷልኛል ሄሎ ያ ማለት አቤ ሰላም አለካንክዴ ዮም አንበተ ፈያክቾኒ ኮንታል ከቤት ቱማ ቱማ ማዶቤ ሀሲታሬ ሱም ለይሳ ሀሲቢያረሜ ሱም ደሶነታ ሰውተይ ገመናዋት ነው አለ ንጉሴ ደላሙም ኦኬ ንጉሴ ያው ባንቶ ኩበት ቻ ባለ ያው ሲጂ ሳይ ያው ተባለ ተካታተለው ማለት ነው ኦኬ ኮተ ማየከም ተካው ኮተ ወጋን ያው ተባሞ ዲቶ ኩ ዳፍከኝ አቆን ወልቶ ከባ ሳውዘር ኪንስ ንጉስ ንጉስ ዲላ ኮምቤቲች ሳውዘር ኪንስ ቆጫተ ተሙራሙ ኮክ ኤዳ ቆጮ ከሰውም ቴም ኮሜንቱ ተኩ ያው እንተከም ኪኑን ቆጭ እንተከም ሰውት ሼር እንተከም ጉሉሞ የገለ ክሮም ካባል ማላሎ ማጨሰከሙ ኤብኪን ማተገጎን ባቱክ ሙዚክ ወአንድ ካው ይቅርታ ባማርያ ነው ማወራውና አንድ አካባቢ በአንድ አካባቢ ቋንቋ ወይም በአንድ ቋንቋ በአንድ ህዝብ ቋንቋ ቋንቋ እኮ ይወላችሁ ይወፍ አይደለም ህዝብ አለ ቋንቋ ካለ ህዝብ አለ ህዝብ ለለ ቋንቋ አይፈጠርም የለም አንዳንድ ጊዜ የኢትዮጵያ ምናምን ብሎ ቀለም የሚቀቡ ሰዎች አውቀው ሌሎች የኢትዮጵያ ነው በሚል ስም ተቀብለው የነሱን ጥለው የነሱን ቋንቋ ያወሩ የራሳቸውን ጥለው በባርነት እንድገዙ የማይንድ ሴታፕ ለማስራት ነው ሆን ብሎ የኢትዮጵያ መንግስት የኢትዮጵያ የሚባል ዓለም ላይ የለም ምንም የለም ኢትዮጵያ ውስጥ የኢትዮጵያ የሚባል ነገር የለም የኢትዮጵያ የሚባለው ኢትዮጵያ የሚባል ራሱን ቻለ አካል ካለ ነው ኢትዮጵያ ሲባል ይወላጩ አሁን እዚህ ጋር ጣቶች አሉ ጣት ሳይሆን ጣቶች ናቸው አምስት ጣቶች አሉ ማለት ነው ስለዚህ የዚህ ቁመት የዚህ ዳት ወፍረት የዚህ ቁመት ቁመቶቹም እንደላዩ ናቸው ወፍረቶቹ ማለት ተመልክታችኋል ቁመቶቹም እንደላዩ ወፍረቱም እንደላዩ አሁን ይሄ ከዚህ ያንሳል ማለት አይደለም የራሱ ቅርጽ ነው ይሄ አሁን ዝም ብሎ እንዲብረዝም ሰው ከነ ሊሸሽ ይችላል አይ ሰይጣን ነው መሰለኝ ሌላ ነገር ነው መሰለኝ ብሎ የሌላ ዓለም ፍጡር ነው መሰለኝ ብሎ ሊሸሽ ይችላል አያችሁ ይሄ ዝም ብሎ ሊረዝም አይችልም ሊያጥርም አይችልም ተፈጥሮ ሰጠው እንደዚህ አድርጎ ነው ስለዚህ as it is እንደነበረ ሆኖ ይሄ ልክ ነው ጣት ተፈጠረበት አያምርም ይጃምርም እንዲዝም ብሎ ብረዝም ወይ ይሄ ሁሉ ብረዝም ወይ ሁሉም እኩል ቢሆን ሌላ ነገር ነው ያሰው አሁን ይወላችሁ እስቲ እጄን ተመልከቱ ያምራል ግን ሁሉም ቁመቶቹ እኩል ቢሆኑ ማበጠሪያ ነው የሚመስለው ማበጠሪያ ስለሚመስል ሰው ልጨብጥ እንዲብል ሰው ልሸሸኝ ይችላል ኤኒዌይስ የሰው ልጅም እንደዚሁ በቋንቋ በባህሉ በመግባት በመውጣቱ በተለያዩ ነገሮቹ የተለያየ ናቸው የተለያየው በእርግማን ሳይሆን በኢንቫይሮንመንት ነው በኢንቫይሮንመንት ነው የተለያየው environment የምንለው ዛፎች ደኖች እና ዝግባዎች ምናምን ብቻ ሳይሆኑ ምድር በአጠቃላይ environment ነች ምድር ብቻ ሳትሆን አሁን ራሱ እኛና እናንተ ያለንበት ቦታ environment ይባላል environment ማለት አንተ የምትገኝበት ድምጽ የምትሰማበት በአይን የምትታይበት
አልጋ ሊሆን ይችላል፣ ቤት ውስጥ ሊሆን ይችላል፣ ወሬ የምታወራበት ሊሆን ይችላል፣ ምግብ የምትበላበት ቦታ ሊሆን ይችላል። አሁን የተገኘበት ቦታ ሁሉ ኢንቫይሮንመንት ነው። በዚህ ኢንቫይሮንመንት ውስጥ ሆነ የምትሰማው የምታየው ኤቭሪቲንጉ አንተን የአንተን ጭንቅላት የመስራት አቅም አለው። ወደሩ ላይክ ቶርኖት ወደሩ ናዊ ቶርኖት ለቂቶም ውጥቶም አወክም አላወክም አንተ የምትሰማው ሙዚቃ፣ አንተ የምታየው ፊልም፣ አንተ የምታይመለከታቸው ድራማዎች የአንተን ጭንቅላት የመስራትና የመጠምዘዝና ወደዛ የማስገባት ኃይል ሰፊ ነው። ታዲያስ ስትመለከት የኛ ባህል አይደለም እያልክ ጥንቃቄ ያደረገው ወይ በእኛ እንደዚህ የለም እያልክ ማትመለከት ከሆነ እነሱ ባህል ላይ ሰው ሲመረው ሮጦ ገደል ላይ የሚገባ ከሆነ ያንን በፊልም ላይ አድርገው ያመጣሉ። ምን ሲያደርጉ የሆነ ሰው ስራ ይሰራል፣ ትንሽ ነገር ሲጠፋው ሮጦ ባህር ላይ ዘሎ ይወድቃል። ይሄን እንደ ፊልም ያመጣሉ። አንተ ደግሞ አፍን ከፍተህ አይተህ በቃ እኔም መሮኛል ባህር ላይ ልዝለል ትላለህ፣ ከፎቅ ልዝለልና ሊወደቅ ትላለህ። ከየት መጡ ነው? ከየት መጡ? አንተ እነሱ ጋር ሲከፋቸው ከሰው ጋር ነው እንደምደባደቡት እንዴ? ልክ ሊሆኑ ይችላሉ። ምንም ማድረግ አልችልም። እኔ ጋር ግን እኛ ጋር ሰው ሲከፋው ሽማግሌ ጋር ነው የሚሄደው፣ ቸርች ነው የሚሄደው፣ ወይም ከጓደኞቹ ጋር ተማክረው ምን ይሻለኛል እንደዚህ ገጠመኝ ነው የሚሉት እንጂ እንደዚህ የለም እያልክ ነው መመልከት ያለብህ። ለሰው እንኳን ባታወራም በውስጥ እንደዚህ ያሰብክ እየተከላከልክ ነው ማየት ያለብህ እያልኩ እኮ ነው። አጋትን ሀረሽ ቀለም ውጭ ሉ ለንቆ አከምልዎ ከሽሮ አመነ ወይም አዲስ የተወለዱ ህጻናት ምግብ ገና መሞካከር ሲጀምሩ የሚገርመው በዛ ጨቅላ እድሜያቸው እነሱ የማይፈልጉትን ነገር ካጎረስክ በምላስ ገፋ ገፋ አድርጎ ያስወጣሉ። ስለዚህ አንተም እንደዚህ ማይሆን ነገር ወደ ውስጥ እንዳይገባ ከፍትህ ማስወጣት አለብህ ማለት ነው። እስቲ ለዚህ ጉዳይ ከሆነ የሚደወለው ስልክ ላንሳ። ሄሎ። አቤት። ሰላም፣ እግዚአብሔር ይመስገን። ኦኬ፣ ላይቭ እየተመለከትሽ ነው? በጣም ጥሩ። ሀይ፣ በግል ጉዳይ መስሎኝ ላውድ አላደረግኩም ነበር። አሁን ላውድ አድርጌያለሁ። እየሰማሽ ነበር የምናወራው? አዎ፣ እየሰማሁ ነበር። በጣም ደስ ያለኝ፣ በጣም ተመችቶኛል እና በርታ ነው የምልህ። ኦኬ፣ አመሰግናለሁ። እግዚአብሔር ባርኪ። እንኳን በጣም ደስ ብሎኛል። ሁሌ ነው የምከታተለኝ እኔ። ኦኬ ኦኬ፣ በጣም አመሰግናለሁ። እንዴት ነው ፕሮግራሙ? ፕሮግራሙ በጣም ደስ ይለኛል። ሲያመጣኝ እንኳን ደግሜ ነው ገብቼ እንሰማ። በጣም ጥሩ። አስተማሪ ነዋ። በጣም አሪፍ ነው። ስለ ደወልሽ አመሰግናለሁ። ለጓደኞቻችሁ እንደዚህ በመጋበዝ በማሳወቅ ፔጃችንን ለማሳደግ ተባበሩ። አመሰግናለሁ ስለ ደወልሽ በድጋሚ። እንቀጥል አይደል? እንቀጥል እስቲ። ወሽ አጎል ላይ ጥንቃቄ እንድታደርጉ የሚፈልገው በሙዚቃ የምትመለከቱት ባህል ነው። በማስታወቂያ የምትመለከቱት ባህል ነው። በዘፈንና ሙዚቃ ያው አንድ ነው። በዘፈን፣ በማስታወቂያ፣ በፊልሞች፣ በድራማዎች መልክ፣ በምስልም ሆነ በድምፅ ብቻ የምትመለከቷቸው ነገሮች ሁሉ የአንድን አካባቢ በተለይ የተሰሩባቸውን ቋንቋ ባለቤት ህዝብ የዛን ባህል የያዘ ነው። ቀለል ባለ ቋንቋ ለምሳሌ በአማርኛ የሚሰሩ ፊልሞች የአማራን ባህል የያዙ ናቸው። በኦሮምኛ ቋንቋ የሚሰሩ ፊልሞች ወይም ድራማዎች፣ ሙዚቃዎች የኦሮሚያን ባህል ቢር የማድረግ ነገር ሰፊ ነው ከሌላዎች ይልቅ። ይሄ ማለት የሀዲያን ባህል በአማርኛ መግለጽ አይቻልም ልትል ትችላለ። እዚህ ላይ የተጠኑ ሳይንሶች እንደሚያመለክቱት አንድ ባህል ላይ ለምሳሌ እንሰት እኛ ጋር አለ። እንሰት የሌለበትን አካባቢ ወስደ ይሄ ምንድን ነው ብትል ስም አይኖርም። ለምን? እንሰት ስለሌላቸው አልሰየሙም። ኦኬ። ልክ እንደዚሁ በሀዲያ ውስጥ ላለ ባህል ገላጭ የሆኑ ሙሉ በሙሉ እንዲያድይሳ ገላጭ የሆነ ቋንቋ ማግኘት አትችልም። ምክንያቱም ሌላ ጋር የሌለ እኛ ጋር ያ ብቻ ያለ ዩኒክ ፊቸር አለ። ዩኒክ ፊቸሩ ደግሞ የሚገለጸው ልዩ ገጽታው የሚገለጸው በእኛ ቋንቋ ብቻ ነው። በሌላ ቋንቋ የሀዲያን ባህል መዘገብ ቢፈልጉ መዘገብ የሚፈልጉት የሚችሉት አንድ ጉዳይ ብቻ ነው። እሱም ኮመን ፊቸር የሆነውን ብቻ ነው። ኮመን ካልቸራል ፊቸር የሚባል ነገር አለ። ከእነርሱ ባህል ጋር ተመሳሳይ የሆነውን ነገር ለምሳሌ ና ማለትን ዋሬ ማለትን ና ብሎ ሊተረጉሙ ይችላሉ።
يونا بغان جارم جاران من بلو ترقو مال لمسار جارا هذه سجارون دل أكم إدواتون دل أكم أهو إدواتا من بلو استباماريا إدواتا من أقري جغنال إني يفلقا جتون شلمات ستاة شوال يفلقا جتون شلمات ستاة شوال يتن يوم هديسان ماريا مثل سو إدواتا جاران إدواتا استباماريا فتال بهتن يوم قوانقا هديسا وچي بهتن يوم قوانقا جاران إنا إدواتا مفتال مترقو ملين جغنال بقات تتامارنو definition adellem indi malet e midderegebet sirat no mitrudin ayna definition sai hon jara malet qatta mindinno balela ba lemsale ware malet ba amarnya ba hadisa ware tilalle ba amarnya na no qatetnya turgum ala yachu dictionary le ware tilna kafit lafit na bele bitaragum yaskedal idota emiro min bitaragum ala idota wen jara wenim wariqa wariqa وريكا من بلاد ترجمان الترجمان التلف الترجم لمن عندما ترجمون أقرأش قالوا it is a unique socio traditional religious system of the Hadiya. This word is belongs to the socio traditional religious system of the Hadiya, which we call Fandanano. كفندانانو إمناتكار يا جفندانانو إمناتكاريا وتشيونو سوتشين ماي كبل بمهنو يا هديا بيتا ሃይማኖት በመሆኑ በዚህ ቋንቋ ብቻ የምንገለጽ በመሆኑ በሌላ ቋንቋ ላይ በሌላ ባህል ላይ ስለሌለ በሌላ ህዝብ ላይ ይሄ ነገር ስለሌለ ሌላ ህዝብ የሌላ ህዝብ ቋንቋ እነዚህን ቃላት መተርጎም አይችልም it is unique for hadiya people okay ስለዚህ ታዲያስ በእነዚህ ቋንቋዎች ተጠቅመ ሄደ በእነዚህ ቋንቋዎች በእነዚህ ያዲሳ ቃላት ተጠቅመ የጎንደርን ባህል ዘግባለ ብትል ትስታለ بتام قالل لي بحال امارنيا ان نغر ساسرداچو ي انيا ب يهديان باهل بامارنيا انصفالن بامارنيا ان نناغرالن بامارنيا انغلصالن بلن قالن انستالن يهديان باهل موسيقى بايزو يمسرو سوتش بامارنيا موسيقى يمسرو كهونه لامارا نو يسراچو علاچوت ذات از اولموست اول لامارا نو يمسروت لا لهديا يمسرا كهونه ያዲያን ባህል መግለጽ ከፈለክ በአዲስ አበባ መስራት ያለብህ ምክንያቱም የሆነ ባህል በራሱ ቋንቋ ብቻ ሊገለጽ የሚችል ዩኒክ ፊቸር በራሱ አለው ዩኒክ ፊቸር ወይም ልዩ ገጽታ አለው በሌላ ቋንቋ መግለጽ የማትችላቸው ስለዚህ በአማርኛ ሰራለው ብለህ ስትነሳ ለአንዳንድ ነገሮች ቃላት ስለማታገኝ ዘለት ይሄዳል በዚህ መንገድ ባህላችንን በሚገባ አትገልጽም ማለት ነው እብኪን አማርኛ ተጠጥተ ከመን ውልስ Hello undim Mane Abe yuman Ay mat shayer taw khartam ralko e day na yum beto gubanto gubachi dramo yaw dara ka dramo gubanto gubachi yaw ni so diplu lacho ngin yo santam bogo ne barane jo makube de tonde ngin be da ko yali gatu kot khabayo sata law klu law sata ko ta shamya do du wangan gaman tama ara mansa ya lu gubancha so ali man kaba kai kuban toki na kaba kano annal yi ta kolu din dologan yadi lu ta yo la da mun kan leyi ka tar da ba da nan koi yau ana sai ta homo wala to ko te odi yo wanna odi kaba ne so kan mana din kin nan man ko ma tan tara kukare ko ta u len tano har ma din ma har ma yi sai ma ka beri gubbo ko din kan din ga sai ne so ni man ne so har da to ni man ne ma har to ko ki tan ያን ያ ኮጌ ቶጉ በንቶጉ ፓንቻን ያ ካለ ትምብክነት እዩም ቤቱ እንታት ገልጾም ወጥ እንደይፋን አጋን ለበከት እሽ እሽ ለበከት ጋራቶም ወሰውትን እሰውት ይቾም እንጎዳተም ጫክሶም ለሰገ ከወጅ ጉሉሙ የከመዳ ጫክሶም ደወል ትብክን ተም ቆጭት ትብክን ለበከት ገለጦም ኦንላይን አናወን እሽ እሽ እሺ ገለጦ ንጁም ቤቱ ወክሰውቴ ሃነን ጃክሶም ቆጭ ተከሰውቱ ግንጠን ተከመው ስለዚህ አንድን ባህል ስትሰሩ በዛ ባህል ቋንቋ ነው መስራት ያለባችሁ ቋንቋ ጠፋ ማለት ባህል ጠፋ ማለት ነው ኦኬ አንድ ባህል አለ ማለት የምንችለው የዛ ባህል ወይንም የዛ ካልቸር ካልቸራል ትሬትስ የሚባሉ የባህል አላባውያን ማለት እንችላለን አሉ እነዚህን ነገሮች በታትነ ቋንቋን አጥፍተ በሌላ በሌሎች ቋንቋ
የሌሎችን ነገር የሌሎችን way of life ሊገልጽ በተፈጠረ ቋንቋ ቋንቋ ቆ ተፈጣሪ ነው ቋንቋ ለሰው ልጅ ዝም ብሎ ኢንከ ተብሎ የተሰጣ እንደ ልክ የሆነ ሞባይል ማደሻ በትዳቹ ያብድናጎን ሙዚቃ እንደምታጭኑ መዝሙር እንደምታስጭኑ ወይም የና ሄኖክና የና ወርቃ ፈሮን ወምቦሽ ሙሬና ሊራንቾኮን እንደምታስጭኑ የሚጫን አይደለም ቋንቋ ቋንቋ language acquisition እና ምንቀበለው ከፈጣሪ የምንቀበለው ማለት ነው ከፈጣሪ የምንቀበለው ቀጥታ ላንጉጅን ሳይሆን language acquisition platform ነው ቋንቋን መጠቀም መቀበል የሚችልውን platform እንቀበላለን እንጂ ያ ማለት እንደ ዲስክ ማለት ነው ለምሳሌ አንድ ዲስክ ወይም አንድ ፍላሽ ካለ እዛ ላይ ሙዚቃ ወይ መዝሙር ወይ ፊልም መጫን ይችላል አይደል ፍላሽ ካለ ግን አጭንም ልክ እንደዛው እኛ ቋንቋን የምንቀበልበትን አቅም ነው እንጂ ስፍራ ነው እንጂ ከፈጣሪ ያገኘነው ራሱ ቋንቋው የተፈጠረ ነው በምን እንደተፈጠረው ፈጣሪ ባዘጋጀው መንገድ የተፈጠረ ነው ግን ቋንቋን እንቀብሎ ፈጥሮ እንቀብሎ አልሰጠም ይሄንን እንዳልሰጠ ለማወቅ ከፈለክ እንድታረጋለ አንድን ህፃን ወስደህ አሁን ፌራል ቺልድረንስ የሚባሉ አሉ ፌራል ቺልድረን ክሩዌል ቺልድረን የሚባሉ አሉ ዝንጀሮ ያሳደጋቸው አውሬ ያሳደጋቸው ህፃናት አሉ ጫካው ተጥለው ከአስር ከሀያ ዓመት በኋላ ሲገኙ ቋንቋ የላቸውም አያችሁ ፈጣሪ ብታደ ለነሱ ሙስና ሰርቶ ነው ያልሰጠው አይደለም በስፋት አወራለሁ እኮ ስልክ ላንሳና አቤ አየደ ሱምቾ ኩታ ሳውቴ ገኦ አኖ ጮም ሰገር ማጭ ሰሞኮ ላፕቶፕ እንደ ትውቃለ እክታይ ሲንታንቶ ተሞ ከታም ከል ኦኬ ሰላም ባካ ማቴ ገላቶ ሙሺ ባካ ሳቢ አይ ማቴ ሁኔታ ምሽቶክ ሳቢ ቃሪ አኖ ማገንታ ነው ሞዳናው ባካ ዩሞስ አጋይን ዩሞስ ይያይ ኦሞ ኢላገን አት ሙልሙታን ከባይ እንደ ዋልቲት ሞባይል ነት ይሆን ሙላንን ማጨሶለት ከወንጮሙ አው ኤክ ታይሰ ታይሰ ኦ ያን ሰገር ይና ከባዮ እዳዋሮ ልብክ ኤክ ታይሳ ወጨት ነውሙ ኦኬ ወናሳ ከባደና ከሳውት ደናም ዝው ፋ ላውሳ ወታውበ ሰላም አኖሚ ቱሞሚ ሰላም ወሙ ያ ደዋፊ ኪዘ ደውሉሞ ሰላም አሳብ እንዳል ተፈታተሎም አረካ ማልያው ለል ጦር ለል ነን አረካ ቆ ከሉ ተፈታተላ ያው ሁኔታ እንደናሙ እርካ ዋማ ሲውዳ የዶ ደሳ ሐራ ማሙንዴራት ሚማ ቆዩ እርክ አሳብ ሚሽስካሬ ቲያኖማ ጋታ ወለንታኑሞ ሎባከደናሞ ከባወንጭሙ ዮምኔክ ሞላ ከመህመተማን ቢዱላን ፍጣቆም ይሄ አቶንኮ ሳውዘ ፈርኪን ሰተቆጨቶክ ቢዱል ፍጣቀማረም አራፖላም ለያዩ ማሮል ይሄ ኢትዮጵያንም አዲስ አበባም ሐዋሳም ሙሉሉ መሎሙል ኒውላነም የኑሙይ ከበዶል ዶል ደና ቴክኖሎጂን ሎባከልሽ ሞኑሙ ዮምን ኢሃኖን ሚዲያን ድራማም ፊልማም መህመማም ሞሰከሙል ኦ ሞሰከሙ ከተም ሁንዲም ሎባ ንሰገርነ ጥዮን አማላን ሰገሉና እነ ሞሰሙኩ ወቆ ኤ ዘምጫውና ፎቃና ለኖማን ይውካ ለኒሄች ካን ቢዝኩ ኦክ ኒወሮ ጋሩኩ እስተማሮ ኤክ ሞኖም ኦክ ማናኒኮ ሳውኑ ሙይ ሞይ ማሶኮት ሞይናና ሳውቱ ያኖ ያናው ኤካ ሙልከነ ምካነ ተኒ ሙልከኒ ሼራ ሙይ ሄት ኒኮን ካኒክ ሳጋብሊ እንሶምበላት ኒክ ባይል ኮ ለእንሶምበላት ማማ ዋዶዮ ኤዶ ኒውኔታ ኒን ኤሎሽን ኔት ሙንዲቺም ኒኮንካ ኒክ ሳጋል ወጆና ቴይ ነው ሙላ ሳብ ያኔ ካባ ሞላ ይህ ዋትስአፕ ነሪ ማይነሪ ሙልከታ ካሞሉ እን አዩወ ምካፋዩወ ምቴክ አፊታሙ ሙይ እጅነ ሎሳካሞ ሙላኪ አኔሚ ሄዶ ነውኔታ ደናም ሴከሊዮ ማኔ ቢክን ደናሙ አማኔ አማኔ ነሚ ያውታ ወላማ ሳቦ ምን ሾኮ ዮማን ለበከ ደናሞ ኮ ወድሁንዲ ኒክ ኖና ዋትስአፕን ቴክኖሎጂ ኤቡክ ሶሻል ሚዲያ ወን ሁንደንም ኒሰጋሪ ኒየጅ ቃንቅን ሎንሶን ጎጎ ሎሲንሶን ጎጎ ዋትኖና ሁሻሞኔ ማናኑ አጋሞኔ ሊሳና ልጅ ደቃ ያለ ጨጋ ያለ ኮ ኳንስ ይሆበ ሳያተቶ ያው አንቺ ኮንካ ከኦሮሞ ኮንካ እንዲያስብ ይከማል እርክን አንቺ ከባት ኒኮንካ ቢን ሶማ ኮተ ቢያንታ ነው በእርክን ኒኮንካ ነስ አንኑ
لو كنو قطي ساوزا في الكبيري كنو قطي مشكوهم كنو بيون ماتشين سمو يوم من ايكي باتاكم دادان بيو انم تاكو عقيم مفرين مانم ساوزا في الكي هديو لبوكات اسي تاكمو لا يكموش هديسا واتا واتا كميس ميديا واتا كميس قبان دا كميس لو باكات مشيسويس ماتشين سومو لطالي هون نوم ملامي ايبكين هوريم مات بيتش مات والمات تاكو كي كاكي نوي نس كين هاريس لوكات لينسام كي نو نيو لكشي تاكاكا تاكاني كالاسا كنس كي نو انا لوزنسوني ياتيو كو انسا كي نو ساوث افريكان كاكويون تاكس كالما تاكاسا دارا نيكاكا سجارني ينكوونجي تاكوزي واتاكامسي ليرانس تاكامسي لوكات مشيزو هاني كوتي غاتوكا اونلاين انا واني مولمانام سامسي دينسين كاكاطا ولسام كاسي توميون غالتون كوتي تبكي دارا ايبكين هورورو شوالو ماري كوسيكابيرا كابادي فوق اموكي مرواتيتو وانچمو يومنيك اما ليس فيلمو لاكما اما ليس دراما مو لاكما اما ليس موزيكا او ماتشا سكا ماني لوتيكا انانات مروش لبسكا كو اما ليس بيسوتيم مات كيتشي لونسا او غويو غادومو يايو نيسينمو نوما غودوكويو نينا ماري موغين تانوك نيچ كانكين اما تامي موغين تانوك اكانون الفيلم يورو تشفيل اي موسيقى ان دراما يورو اي سما هي اومو يديتيتوم اغا كيك كيان غوغوان غوغوان هيش كانجوان ساغاري وهان اي بكين كي ساغادلون يوك يونيك فيتشر تيم انانيا كو لاتشا مو سو غوغو تاكي بغان اك فيلم مو لبكين اي فيلم يورو هوندام هانكايتا لوبيس اي فيلم يورو هوندام ايبا ايمين انانيم باتومو يتوبيس لمتيوم ودو انا غو ديز ان ملس كريل تشيلدرن وين فيرال تشيلدرن من لاچو زينجرو ياسادغاچو يسون باهيل يسو سلاما يادغو قانقوا راسو يا باهيل عند قلب مهونو قانقوا اياكو مناغر ايچلو عند ديدانو ميهونوت معناتنو وين انزا ياسادغواچو اوريوچ يمياوتوتن اينت دنس نو مياوتو مياوتوت معناتنو يسو ليج باادابتيشن نو مينورو ببزا معناتنو سلازي عندن نزان يونه كفل لا قلفاچو منم دنس اتاسمو مغرب بيچي يتطاچو بيادق منم ما يورا منم دمص ما يسمع كو هنا معناتنا اوكي ساو كساو لامدو نو ميزو تاريس كساو كم كسيت سمو امراچو ان انت فلغاچو ما فلغاچو يماز نغرا نغرو كف ياله كونه يا مارنيا فيلموچ دراموچ موسيقاوچ ماستوكيوچ بمسمو بتكيزي ايه كنيا باهيل غار كزي كزي غار يغراي يتراسال ايه انسو كان دي نورك اندي اوكي بلاچو مدنك تشلالاچو كفلغاچو መገረም ትላላችሁ እንጂ አትታገብሩትም አትናቆትም that is in that ንቁት ለነሱ ልክ ነው ኦኬ in that ንቁት ለባለቤቶቹ ልክ ነው in that ይቀበሉት ካንተ ባህል ጋር አይሄድም ከናንተ ባህል ጋር አይሄድም ምክንያቱም በሰሜን ጫፍ የሚኖረው የማራ ህዝብ እና በመሃል ኢትዮጵያ የሚኖረው ያዲያ ህዝብ ከቦታ ምርቀት አንጻር ከቋንቋ አንጻር ከኢትኒክ ባክግራውንድ አንጻር የተለያየ ባህልና ቋንቋ ያላቸው ህዝቦች ናቸው ታዲያስ ይሄም የተለየ ቋንቋና የሚያምር ባህል አለው ይሄም የተለየ ቋንቋና የሚያምር ባህል አለው ሁለቱም ሲታዩ መደናነቅ መግራራ መደሰት መሳቅ ዲፈረንሳቸውን ማድነቅ አለባቸው እንጂ አንዱ ያንዱን መጫን አንዱ ያንዱን መናቅ አንዱ ያንዱን ከፍ ዝቅ ማድረግ የለበትም ስለዚህ እናንተም ስትመለከቱ በጥንቃቄ መልከት አለባችሁ ማለት ነው በየነ ደንተረ የሳቢ ሰተቶ ሊንኩ ወመ ማግንጠን ተከማግንጠን ተመንጫ ይምክት አዲስም አግምጣን ተከመው ያሳውሙ የማሽቆም ላፕቶፕ ማኖ ለዮን ተከለስ አግምጣን ተከም ሊንኩ ማለ ኮሜንት እንድሳም ካን አግዘንት ነው ሊንክ ወቆ ኮሜንት እንድሳም እ ኮሜንት ነው ሊንክቹ አዋንቶት እላ ሰግሱም ኪታቦት አግምጣን ተቶ ማግባት የሚፈልግ ካለ ሊንኩ አሁን ኮሜንት ያረኩትን ሊንክ ይቀበልና እሱን ሊንክ አሁን ኮሜንት በሶስት ባራት ጊዜ ሶስት አራት ጊዜ ሊንክ ማለ ኮሜንት አድርጋለሁ እዛ ሊንክ ላይ አጭናችሁ ስማችሁን መምጽፉበታለህ እሱን ስምጽፋችሁ ኢንተር ስቱዲዮ ይላል ኢንተር ስቱዲዮ ሲል እዛ ጋር ተጭናችሁ ወደ ነት ይመጣላችሁ እና ያስገባችኋለሁ ማለት ነው ስለዚህ የዛሬው ሪሴ ምናልባት ከላይ ሪሱን ሳተናቡ የገባችሁ ካላችሁ ከላይ ሪሱን ሳተናቡ የገባችሁ ካላችሁ አንድ ቋንቋ በተለይ የአማርኛ ፊልሞች ድራማዎች እና ማስታወቂያዎች የኛን ባህል ከማጥፋት ወይ ከማሳነስ ትኩረት ከማሳጣት ባሻገር ሌላ ስለተም ይሰራሉ
በመጀመሪያ ሁሉ ጊዜ ድራማ በአማርኛ መታይ ከሆነ ፊልም በአማርኛ መታይ ከሆነ የአማርኛ ሙዚቃ የሚሰማ ከሆነ የአማርኛ ማስታወቂያዎችን የምትሰማ ከሆነ በቋንቋ ወይም በሌሎች ቋንቋዎች በተለይ በአንተ ቋንቋ የሚነገሩ ነገሮች ስፍራ ያጡ በአንተ ቋንቋ ለምሳሌ አንዳንድ ሰዎች ትላንት ራሱ ስብሰባ ተቀምጠን ነበር በዞንና በአማርኛ ካልተናገሩ አስተያየት የሰጡ የማይመስላቸው ሰዎች ገጥመውናል። በሀዲሳ ስትናገር ምንም እንኳን ሀሳቡ ኮንስትራክቲቭ ቢሆንም በሀዲሳ ስለሆነ ብቻ ዝቅ ያለ ነገር አድርጎ ፊል የሚያደርጉ ሰዎች እንዳሉ አስተውለናል። ይሄ የሚያመለክተው ምን ያህል የሀዲሳ ቋንቋ ላይ የአማርኛ ቋንቋ ተጽዕኖ እንዳሳደረ ኦፊሻሊ በንጉሠ ነገሥታት በተሰራበት ጊዜ የሌሎች ቋንቋዎችን ዝቅ አድርጎ ያን ቋንቋ ከፍ ያደረገበት ሁኔታ ስለነበር ያ ተጽዕኖ ዛሬም አለመልቀቁን ነው የሚያሳየው ይሄ። ስለዚህ እኔ ትናንትና በሀዲሳ ነው አስተያየት የሰጠሁት። ምናልባት የሀዲያ ቴሌቪዥን ላይ ስትላለፍ ሊሰሙ ይችላላችሁ። በሀዲሳ ነው አስተያየት የሰጠሁት። ነገር ግን ሚዛን የጠፋ አይመስለኝም። ሄሎ ሄሎ የምትደውሉ ሰዎች የኔን ድምጽ አምን የምትሰሙ ከምትሰሙት ነገር ራቅ ብላችሁ ነው መደወል ያለባችሁ። ኤኒዌይስ እንቀጥል። ስለዚህ በአንድ ቋንቋ በራሳችን ቋንቋ አስተያየት እንዳንሰጥ፣ ፊልም እንዳንሰራ፣ ሙዚቃ እንዳንሰራ፣ ኦኬ የተጻፉ ጽሁፎችን እንዳናነብ እንዳንጽፍም የሚያደርጉ የሚያሸማቅቁ ነገሮች የሚፈጠሩት እኛ ለሌሎች ቋንቋዎች ከምንሰጠው ትኩረትና ቦታ የተነሳ ነው። ይህንን ለምን በአማርኛ ትናገራለህ ልትሉ እንችላላችሁ። አንዳንድ ሰዎች ከዚህ የተነሳ ለምናደርጋቸው ትግሎች ኔጋቲቭ ኢንተርፕሬቴሽንስ እየሰጡ ወይም የሆነ የስህተት እና የማይገቡ ትርጓሜዎችን እየሰጡ ስለሆነ ሎጂኩን ለማስረዳት ስለፈለጉን ነው በአማርኛ የማወራው ማለት ነው። ሄሎ ጥማ መሳሞ አበር እንግልት ለበከደናሞ ወንጆም ሰውት መጨሳ አይልት ኦኬ ሙላክ ሄሎ ማይኮ ማይቶ ቶም ኪኖ ነናም ና ቢራ ይሆነ ነው። ቪዲዮ ደወልት ቶይ ቪዲዮ ነይ ኮሎን ጂም ሳሌ በቶ ነው ኮ ካሜራ ማ ኮሎን ነይ ለበከደናሞ ሳውቱ ግን ጠንቶ ተከፈውቃ ፎይ ከርኮይ ማይኮ አከምቤትች አጋየውኩ መኩመው ካውራፍራኩ ኩሳውዘ ፍርኪንስ ቆጭት ቤትም ደበልታ ቆጭቶ ተዋሰውም የነሱ ሞክ ቢ ሙል ሰገሉውን አማል ሰገሉውን ሙዚቅ መጨንሱ ሙይ ጌማ መጨንሱ ሙይ ድራማ መሆኑ ሙይ ፊልሙ መሆኑ ሙይ ማለው ማን ይካለ ይሄ ቲሲ ሹት አማል ሲማስተውቀም ያከምሉው መሆኑ ማለው ማን ይንቁማለ ኤ ማኔጅ ቃንቅ የማነሽ ቃንቃ ወሬን ከባዲ ሶጆም ከቀጠማል ሲወጣ ወጭ ሞክ ይሆኩ እቃት ሲትሶላስ ይሆኩ ያን ለቁ ከገመ ለማን ማገም ቢኪ ማፋት ማን ይሄን እንደ ገመ ለቶ ነማ የነ ማለው ማን ከባ ሀዲስ እንደ ተከለ ሰጎ ሞክ ይሆቀጣ ይሰቃም ወሰውም ኤብክን የገለመት ወጭችን ኩሉሎሉ ኩሽ ኪታባክዮ ወጭችን ኩሉሎሉ ኪታቦም ሀገራት ሸርስ እንደንተከም አሬቻ ጋኮ ኦስ ሸርስን ጠንጠቀም
ፍርስ ተቆጥሮ ለበቀጥይቶ اوكي هاتي ثم لك بقى ايه استكوي شير استكوي ماتش اسو كنت وكو وريدا شير استكوي ماتش اس شير استكم بيان ساغو تابو تكم بيان كنت بنتا كنت كنت بنتا كن ولا تران تكا ينا وجاو لو يا يا مر سمنچ فوقو ايه زي ما سلكوي ماتش اسكوي مله اوكي ايك يوم مالي ني ني سكرين كتاب بومار انا لا كم بكتا اما دي كتاب بوم انا لا قالي رور بيتي سمالا اكويم ني سكرين بتاموك جيم وينز مول سكرين بتاموك جيم و لو بتامو دالي رور بيتي سمالا اكويم مول من عربين مول من عرب هيج كان كنا سكرين ني سكرين بتاموك هيج كان موسول وينز يغان ملكي نانن بيوتواني كتالي هرور بيسما لأكوين ودن دبار كاكات سوغم مالي اغا لانجا سوغا مالي سي لك اواجو موك مول سغارين نيغوك اغا امين موزيك دراما فيلم تي سي شو تيم لايش باتو ايهوليك هيج كانغ مداكواني بيكين جاو داما ولواني كتالي كيورو ايهولي هيج كانغ تنجارو كيوصور نم فنجارو ايه امان كيوص كيك كيج كانغ يغول eman nech kan mo okum kadolen lopina ama lis filma ito filma na mo no mo kundim ito pena yu ama film ito filma takamo da kamun ama film ito pe muzika takamo da kamun dim ama muzik o hundim ege go yok kech kan kuwa ito ge go yok lo situwa eh woshuwa ege na mada ko ne bagan ni ge go yo ha ido yo ko kamada ko ne yo ka batamat muzik kuram mutte ni yanan no sam keli tu mat sam na yo ko ituwa nanno mago bikinat keli tu matsamo bikinat niyanna noy hincha sunga go sunga ma da namska pama sa summa tu matsamo kyam ya le kabat ki aganno sho le mayon e music matche situ ya hanga meta ma ta ma ta le may go le ki aganno sho le mashkom ki aganno sha ituwa no agan kyani sita lo le ituwa noy aganna history ma ituwa noy aganna kiyanna ni sita wem kiyanna nan sita adito ni samo le ebikin itu kak isok amanomen mira dramis control sama ko bikin isen tano malaisi tano ma illega shikno mare aha o kitnu wan tale kitnu wan ukos mo sogo gibatte he ethiopian staka yebakote ethiopian ihota ngagim ituan ukos lama ko niha ethiope yo hech kan queens sagallu queens mati hadula mo ko bakan ethiopian ala mo ethiop europe agu belas tamen tan takam ito pele akamush be wishin ito pele akamush kadi akol moisin antakam antakamoy ay moiso hadi moiso somali moiso ta farmo moiso gamu moiso wolait moiso ta mar moiso ago moiso to romo moiso tigre moiso bagan ito pele akamlu chit gagtana kake wishun keni to chi akol chea be kito ango yakam matman hayo yu maina yim sabodal akam ko ito pele yo lehe yo manna yam labsaka lutayim bin lewone manoro binna koman binnu kori ani mat ammanen mat akwa ganin o lamanen tihon doyade tihon qaromen tihon mat mashkain mat ul maruma le te bade yul waruma le e bechon ijajama ishtiga e menada binnem e hech kan kan e sagaran wocumu he omo bagan esma ana de yichoyo ya itopei le topei ku to isma bashil bashil man ku itopei topei le yoman main labisa kayo hoged ito peita mulmani logo ito peita det ihon mulmanins logo ito peita te ju ito habai wati to maiko tawara mo lagne tor meknat net logo kadana mo sume madumot gullo ma sawutu to te cho meger o egara anon ito pe yile kwa mahadisin ay ito pe onet shalal sawhunu sabe awennat mada mada yoke nundi mai labsaka itu washin ka mat manch amacha ko le hadi wara he one akwa le itu pe onet le yok kini lo ba itu pe ta ko manch laba mo it kini lo ba itu pe to manch yadet ihone hadi yesh kan kis li so be sa hadi cho yo sawol le tikaka
مولي إيه أما لك ليسو بيسا كي ينا دي يورو يكو هنكي ديكو جوكو تا أتي بوتا بدوك إيه بكين هوال ما يالا بيزو إيطوبيا ونات سبع ونات هبا لبزو كوين إيه دون ان لبزيش منشو شاء لكوت كاب إيه دي أكام لوش بي إيطوبيا وما يكام أوك كامات هدي يو إدلي لامرومو إدلي ساسو يدو تيمتا سرين تايي أنتم من عربا موئسين تانو بيلاس وهو يدو بناتا كامو قبانو إسويش كان كيسو ميليسين التيم إيه بكين فيلم موزيكام دراما أبو الباتون أيين لبي سما أبو لالني كي سما ما غوندا غوجام أبو لالني باتين تانو كو إسوي كيسان أما هدي سي ماستو كا كامو ني أبو لالني باتوي ني أبو لالني ني أبو لالن فين كيسويس ني أبو لالن دراموس ني أبو لالن شارويس وجويس إيك باتي ما بغانا سو إتو تالي بكا بكا هندنا ما تشسا كامو indirectly isuwech kanin lo sezamen isuisa ek lo nami ek lamoisin manin lo sin sona meum sawiti kismu yomo ni yabaich network murenta no bikin agu kadan sawutu wa froisina amanuwer maiko luteka video in watit bikin lo bakat galato mashkoin bashila ma link nakama matos warena yako amtana mo bene ati ya no hawizon agitana labisamo luteka audio aga ek video aga YouTube awak tu mana YouTube ini nak buat apa gigi warin milagi ni belum? Oh, allah bakat dana aku kakak ini umat le. Gigi kawalon sahut ni macam sama lucu, macam selucu, hingko egisso sahut orang. Macam sama aku gini neso. Hadi Bashir manaib gini utanem. Hadi yang matway neti aku Bashir kawal YouTube neti mengkutanem mulko kerjo neti mengkutanem mazmur syara mikit sahut uak kanc. Bashir ama anak kesmom na YouTube anem na kiri Facebook anem Bashir itu mikko adgin mikko ekarich matome wa matsona matame oman na meka undi wominebe badino nikonka wajib masisha nese madiyan madu mani konjon na nianenem nestanako matu Bashir ama etinom ayuim na etinom abayuim kiri internet matsara nejim. Na Bashir baddamo ko im kid waramen isu kama mul sagar wocho kenutan na kid wara kya kid Facebook anetim ko YouTube anetim ko na wocho im baddamo drama am batamen baddamo yo niman battoni manatte hi odi bayanisem kama isu man YouTube foka utan massa min to mon YouTube shi ma temina sagar isu sagar lotsoko kakasi dot gan ne so mananitan an kama YouTube foka mani Sasi inchini yako. Gin, lamshi tem onshi manna situ mwoki. Gin yutane, isu man koka utan, matkora neme matdira makichbata, sastip shiman, na mat million si doku ki. Gin neso sagram, neso konkam, na televijin annem, adi televijin koka koyako. Adi televijin kaballa pebe, madu internetan masmari gita, matwa si demu walbe tomo. Lobakat malasiso sawit e bitok an ka wajum moye mahmatam mane yo kote mat wajakena mishin sabo higomo bagan kabat atis wesh kote samarena marush labissa ka wanyano ne minaraban ne yo kaw lutteka mat wesh tinin sina moyim hogim halat ok ok ma tetak awisan chokoyim awisan chim marugnette ka drama yuk music yuk gemo yuk koyenat hi filmu yuk mulu yuk Mul sekarang betul mulut, mul keluar mulut, cundam birimi, garadis sina, gejis sina, misiswanis sina, danamis sina, moim, gagik gadim, tem gunda mal, gunda dijisinne, gagik gadim, manik birim, itu ni halat ok. Ok awal, khabar apa be? Ni mana dah awal dah yo, koim. Kan ni marai matu marut cutitan, yisitisam kawa kahariya media osik YouTube channel ok. Kabaden se lam kuma mafukoyu mat kuma host be sorat dayan subscriber ko mok ihuna bagan hadiyos ko bira ko south africa ko os hinka na ida sa toa sa sort e bshi comments lo be hadiyos e be ko kaulle ko kambat ka kaulle ko sil ta ka south africa hadiyos e ga tins kollan kollich gag mat kum gag subscriber antanutan hinka na batisen hinka gubban sen hinka itope ni sagar ma chesen anode sawun tanom wajib orang berkah hari ya usan loktul begal cha ihobe kuten guzumak kok tem butta kok koim kata kok koim amar skinu magtaat tak kamu guzumim matem butta im matya kamu ok iu kamane
نين مات أبن هرارس لياكو يوتيوب تين هرارس لياكو فيسبوك بيجو هيات أبنا وانج أموت هن دوب ميداوين من هربين هرارس فهميوك إيه أما نوديم هو كتام بدك كم ياكو بدك بيتان قديم خلاص هو ب مرو مركم وياكو نقال تنميوك نيمان مو أكلوا مهنم إيه كسلون بس ميديا نيوس نيميداليس means مرا مولمان ميداليس هو ني يوتيوب اغا سبسكرايب سين كي موس هديوس باشيل اوك ني نما مت لا لا تشونغليتي كموم تي كو كبل وشسن كي يوتيوب تيم يوتيوب اغا تيم كاي ميديا شانل سبسكرايب سكوتان اي تنس غوسما وارا كمان ني تولو ونستي كو اوك ما هيو ميو اي كولين مرا اما ديس دراما انت ما ديس مرلوچون مسا اسوانا اوك مت وشيل لما كملچو وشيل لما يم مان برونتا كي غغام يوك كي مول كي مينا ودا mulmanin helen yakito isem okodim higisa wane bagane awado yani ukosoma anim kai lagem momem e bit sawitorem yanin bakisoma ne bikina kana manawo mok la mekate bitano matisawo mok mikmiko oso harami mogim kabalo bakatos lachinok lachos amano osok malayo osok dina tawina furako san laom kabalai vaga wacheno ga ko anof kata live agent anu move kata bat om magarin nega gof katit luin daga tana edit yen anu lobaka tadi kaber ulle no kok an gubamen wa chamaro mamane dar ho sho temna genjeriton firuk sumin wara ho sho ton nega hi murbata febe gubamu kuya fitamu kuya dumu kuya ajara oso oso kan la omok e o o os malaisi takotan social media aga lobaka babaten tano anu qaten dinkidinkidi me waro arim hara mo os be bakki tach be miki kanin lobaka tos gubanjan waro gato ko ma balabato nagen maro osok e hanon bakki tach be jabu man hara minona kotan lehumanin wodallesh leh matlan dich leto ko lesh gegenso no man mul shetan sagaro jok os tati tena tem leshanem lesh gegenso no man jaba kota itena tem itim bikkinnes ma gasa sawa so harap mammo moyoni matmat bakit ammo moyoni lilom litno moyoni o kundina me nawado ki owosha higisen sawabem atki sikori anime hanon bakisa ki som ino hakatinu ma le manina agura ago ko odi ino wonjumu yo mena sawuten mulmina da page kanka music film mo numuy ege lamamo nona mashkom ege lamamo numbia le nes agaro ko نيس اغاكيا اسويش كانك ديسارو كوني هنن ايرس نيك جروكو سابيسوكو يوم سويت وجو مو يوم كانن اتمو لويسان كبد فيبي هينكو اغامو مولا بولا ني اغامو بلا بولا او كيمتي كاما ديسان هدي زمان اسوكو ايلا لا لا نغامو كبا نا كبا بيدولا يايم وارو سيم كبا امبان مرتا ادي ينتا بوچالو يوي نا غاس ليو كاننجي كبا بيران كيد يوتيوب انن فيسبوك انن دو تمر تقولك إني كبا ودل هذه التلفزيون فوكسات على بدولا يوم من كن دي رم مويم فيسبوك نما ينمو نا نسوره يو كد ما كم إنا كدم تلفزيون مويس كم سات على دي رم مويم كبا أومبال كنوا غوبكين ما تكتب تكوكين غوبكين برا كلاس وغوب أت سامتان ملمني مرا نيكون كاملو سنتانو نا نسنت أومس وندب ينتانو كويم كين mato gok bikin la meka odim konka rasam bashila gamam na kaba bidul marawar kogim khatama gibolanji ekke dabada gatar maromo yo yukui onka ekarkui adi tam kui arolanji im liukui arkoyo im na bashili sinnete im na kaba mato kaba hanka ombal kituim kaba gimbichi adma na wana mota go gimbichi adma takawa takui are ula goge don inna matmat kedde ula inna makin kaba ombal makinu bashil bitama lako ko kosani kosani bitama lewla o makinu bitama lewta ofkat makina em gatoko gatoko o makinu madu manlo pimi bizati kya merte sate tem bato kaba na ebikin konkam bashil madu ekarinkamo adi telojina ne danamis bato suwi yoko ulannem na ki youtube nem na facebook nem danamis batamo so ekenom na kaba hadi televizyon agana mat korem higisu sat beyim na matrata maiga ga koko kokim tu bamo ek koka e anin birmika kamani osin birmika kam gog batamtan tem muli batamtan na matrat lu ya koko batamtan danamoman
تم تلفزيون يوكا تلفزيون دنام دنام تمرت وولج ادي كون كن نا غطرن بتو لمات بكنا هندم بكنا وچا كويو قبل لفي بشيل ما متن سومن نا اوسيم اگماي كي دراما امندا ان كان اوم بالكا فتالين كن دنام دراما بتما كويو بتما كيا ايلن مني ودن كوني بهبل فتاي سما كو دراما يو نا ايلي نو دراما بتما ان چا مو سادو ايكا اسيكوج ياندسك اي منند تلفزيون نينچا كوتن بشيل من لا تواقيما ياندسك مدو اسو غقناكو يوتيوب ثم ايتيم لميشي اي دا مدمتن ياندسك مدو تلفزيون نميقمن تنمو كوي جين يا نمو دمون ما ما غاغمون نا يوتيوبين لايسنس بيست اي ديك كا چانسن نا كب منول نتيدان مات مليون سيدا مدو كي يوتيوب لايسنس هو كم بيت ادم تشوا برانك بطو اسو كوتيو جين نيولن بشيل هوفات ايغوغي سيتي تولا كونسم كيان ان مانجس وارا يكريو لو بكدرام سوتوا نكدتوي لتوك اراس هرارس كي سول لما سوت ورون غسق لوچو فوشلو لا دنامو hadiyan wajakam wash bedda beddo be an yona bagan kaban ato chitu masawu mulle koita hunda manem we have to be part of the solution hinkam manem mat how we can kinsara sage e hawina how tiratin e how trimmi tiro orachi mat himmasoko يوم اما نتي ورو هين كمان هي اوكو اي بكين كاغاتا سوشيال ميديا والا ونچوم سامسي تنمالي باشيل من هادي من عربان لو سما كلش مروش لبسا ماتش سكم من عربي مروش لبسكا هادي كيدو ان كبان كومنت ان محمد كومنت مهمهم هادي كيدو نان هادي ماتش سوبن هادي غغي توبن هادي سغري توبن هادي كيدو بن جنوم باشيل من ينوم لبغان او هادي جينوم ايتو كبتا ايتوبين كان كيرو هايلاند سكايس اورا كون وني جينوم بسم هادي ييم اتتيانت بغان مولمن يوتاي مولمن يوبا لي اني هادي سغر تي ايتوبن يوم ماني اني ايتوم مولني هادي سغر وجو بان هادي يوس تورون يا ساوتو موي انا وجو مولني يوك وش نيغين من اللي تي مزوكم اي اني كيو كاني وش زين كبان برموم مشكوم ان وجو مول كبا ساويتم كارا سكان كبا حديجست انا وبان لغنت يبيلا ما ليسو جومي هي تيم كاميريان وارا اما ليسن هوندينم افون هيجسينا ساموك هادي مينا داب مين بي سوبيس ارك سوبيس مين بيران فيراما تشانتا سوكو جوم لو وادو اما ليسو جوم باغان اتيتوچون دوميتشان دي هوك اغومبيون فرومبيون اتومانن هادي سو جوموك ايك ان كلاسغ هادي يوس وچين تورانا وچومتانم ان وچين ماغالا امو بكين ينانكوك مولكيري كميديا وانت كموس كوان جوميا وانت كموس فيلالا سكن ماتش سكن وانت كمان ماتلش يومك كيتنو هديوس هديوس وجين تورو انا يتكن غاس دكا اتو توب انني اتو جوانني ماتوي لا مك هديش كان قاديش كان قنوم هديش كان كي لولني كي اوسن سوم هديس في سيتولن كي ان بايوسك كيتنو مانيك سوم هديس في سيتولن هديش كان كي لولن يا كموشا سوي مسوك ينقص سلك متى عقاق آنون هلو حبيبي فايان دا واينا واين غلط هاي شرفات نين تيراكو تن كوسينس تيراكو لو بكت غلط تومو اما نوات امنا وانجوان وشا ماتشيسو لكتا لي وانجوان وشا نساوي تي هيجي سويسين كوكو فوق آوام ماتش ساتن تيراغو اكا اوك ماتش سومول اكتا اكتا اسي لايف ماتش سومول تا اسي دومكي نمراتيون نيلتوم دنامو قاتالو راي ساغوده ساغو تمدامار يونا باغان لايف وونچوموك ماتش سومول لين اكتا اسي ماينه ماتش سي تو يونتو مولك ان مول سنتر مول سنتر نجي مو مول كنا وتكاو ياو لام مول لو فيديو مول لو سيل تايس سغر تايس تيميتو كتام كيل ايش هيك وجا اكبا ايش
ولكن يجب ان يكون هناك
kiyana ka saata mu yo mu ga an tiri kenem ko tiri kenem hin gizim ta ko ti zo madra ko si jaka mu on balla ma to lo mi gatin min kana la saje yafi sinam ti din an mu ayale am man ayale ka den ta ko te wara min han jo asra gan ta kula mu an ma ashna ti am fa kula num gin yafi su ko yi war ko yi ko se tiri kin kabal ma to sana na ko tan zona yok ti ma to sen hare ti bitin ayla ko qatayen ma no qari e baka distaf istamo anke stanne gerumo ya makro mo lewsa o sodo hi mano sassatan eshi qosen yok halat bikin qosen ingid maruk kabamay kuyo ko qosen yo haw kabat sagarnem hech kankne matama ok hadiye beyon hadiyins mainnem lokpobe minadaban agiddan gara yo agara kins moy daramis hararis atorallom sawite kinuwem ehi atime matmanin kutak la ebe yon takman khaisam silkin aga kuy sawutu uta kuy nizo nadil nes macheso hagara agi tamagunda mo bikin zo nadil macheso bikin kililinsem federalinsem macheso man yo bikin itwa ka beon invite sina tem aga sawutu betanim wonchom sawutu macheso isin ballin ankurawsisom yesin ka hi manon sassatan ashelumok sorsata fe massatundam qosabikin wonca ehanin hadiyin kit gubancha soda tem hadiyitte matshoga agiddanen edura itsagar lehukui guragisa amadisa tadlosukui hadiyulannem hadiyuchanem ehukui colonized diha heon roda ek sod hi sassatan mat topic sina mandam mullu hamanon itto wonchom itton sodo sodo sasatan anin tadomoy ki numi balinami ko gojita ka wajin andakam edisin kom kabare uwisi sawutin lobaka galato mashkomim kabanez film laba music laba drama laba wara nej kan pisuku yok sawute wonchomul atime hanne mat sate wonchiti yonto ki o wachakan wosh ya le kolla diin tale ni hundina yonni nes e hunda diins mato yonni ta wocho sawut ki kim lobaka mishwan ihona bagan uwisi sawute qallisa lutani tem asheroy gollo febe wonjom misin sodo kanin topika amana mandam sodi tasatan etno mo yomman kanito che dosa wite ka lens ka wonjom sawiten edolu che ka din tantot belasimi katukluwa online an awon soda mandum moki amana amana danam bat danam ya abarta no man hason sun din nem anin mun bal gabaza tagara talakam tina ta zawla ka ta kaw ta kam tina ara jibit som danamo oke edikina metta ya hadi ya yane domo hadi television datana ko di television foku tanni e kundam batake ne kundam na sake hadi television foku tanni illa o benni mu karitta ko kabadin katta ya kon television foku tanni e ta wutne zonan e di ta patani yoman to mugalle loka danam ka television bikin kisi sa utarasna wonjom awonta maches maton de kan de wonjom galatom mo sodo sasatan tadakot awonne oke Michael Matheson beti yukote ka kosei ni hari yulla ulinnem yatigi malaika cisen hari kollo kambat kollo bitesa kollo guragen bitesa kol silten bitesa kolli walaitin bitesa ofisen a bata kwana ye kawada hebe walait kol maruko kim kambata bitesa muqadilim ولاد كله بتسمقول هي سيلته بتسمقول غراغه بتسمقول اي زم لاركويو قدي اجدن غلامو لمبي وانت قدين يسو تكته يكوي لاركويو اي سوتو كينسا صوت ما روسسون انغو ماتي مكوكا غوت كبطار تلفزيون تاع تي بيسوت بيتيچم طبا كي سو بكين هره مسات كي سبيكو بيتيش كي ساكو يا كيزم راو جاكو اي سوت انا فلو ميدا كينم تشانسو غوموكي inam samwo magare hari television marosh labisaka kaba santan matmat satichu amin santan lam satichu roballa matsata ofballa matsata isin man macesen gudobe satan tehimate himo te balle ate balle hon lambe satan lam satakko lam satan naga mada waja urafwan o firohukim kawara hebelo bakat manne matorallam mat ihobesa amanjichon dummish bikin kurati khabale bara ibram kito dummichan afura kom ebaro bar kito jakko kom kidi ha kom yohanni bagan
matmata man mokbalde kido kido lu yok kido kido lu yok kwa doa of lu mokso kati bagan lutek sagan shogan hechkan shogan agan shogan minarab kizu ku yok adulom gaskota mi shogan ka bidesan shogan ne ayomo ga ka giddan garim shoggu labolu wan wachi min baddamo isoko matkol ne suino hanko ko mashkomi wachi akka atela wachi akka jaju akko tin sigama wachi mukalle batin se molla karakken tan akka magarim hen tan obikin isi tamo isuino wasami bikin wasi tamo go go bikin baddamen tan ok edo ne kutu wa nina ezoni si tnomlu akka min dabe bikin ne sette wonchomo televizhini mi kala sag edo nu wachen ekalucho mate kamo natsan isimarucho edo nu wachen amman si to amman balli amani wai makiso amman wache benese wonchume mallomo televizhinom nin lamiye sorsa bato waro isina lobakata woncha torallamo televizhinem batamo programmu hadi minarab miko dinatin batamo ari haye kuyam hadi minarab hinchon lomiren lamar milena yogat miko hane OBN min koma ne kode an hin kan han kamika molde min koda e wai tuwi mi lae ed ihoane ihora bagar o television hadi minara program bato hura okata dirjit kutu party kutu wai takki sola bo agar ok mahmata mane tanto kat chin yak tamane lichan ne mo television ihora bagan batim masisosa igaramo isa batu koyo e yom mane e hanon atime yo sawito las edda takilla wosh witanno انا سويت ميكا كم بنول ان هذه التلفزيون زغامنا توقف ما يقرون تولا ايك مدو اي ميكا كما ني من مول بات بات كما يو هنا مدو بات كما ني با بوليتيك غوكو ناغمون نا اوس مولوس بتو من ملايا مدموني اي كبا بتوصا درام بكنا منا مول بكنا كانت لا كانت كون كمون ne so sagal bikino antu mana sagal bikindu ne sana ko sagarit alein amarenye damon na sagar alein adi filmamiu na gudishamiu gitimu amadama ke ama incha mosat unde amanem mado ka facebook annem ka bashil ke ne so youtube live annetinon ta live annetina adi adi ya kam ta adi bikila olbe ka adi mayimai adiyen makonkaye mo konkani maricho tem sone mukmulkolo adiyen lansumay inna lansumay ne adi kaba ik youtube channel adiyen yo adiya mazmure to mazmur yo e anon ek lansumamo na ek konkabikinda ko televizhinen ne mulbanina makoko ayara sa televizhin yakya madumannundi lauta na tul wikinam na bayat wikinam man wikinam undel sinam lawol sin patim ma yo mane na bil e kamdu madunes madu patamon ombo ya mula e aqa mane zagasim ay ara de rejit e ka oh kala sa ke ehanon mahmad wa tin zombe sin ombalam mo oman kut mo oman ne mani matoren yakam mo bordu nem borwit awman nema yenem wonchen yaknam mashkomem television ni ki mur politiko sha mulu wajimin o amale sinne mankatu bebikin nehech kan kanne sagaran ne lekuy hawaram ku yolu wanne batosa lo bakatanamo yom mashkomem kawito poron romain marin tigrain afarin somalen mono man killil tem kill television yokum o killil television twin itsu sagarin batku yoisan mainstream media ka itop federal budgetin batamok EBC fana yakam walta kam kenu e afarna somalena tigrena amarna oromoena edasa amanwo kaba lamsa oromo lamsa tigre lamsa afar lamsa somale maso ok itwini to tana ko kil television he ona menai redo television lamsa se ona menai oromoin television channel tale bashil redo channel bashil edo lu he kuyam kabe hadiyin tem be walaitin tem be ber minarabi masina masat woyo e yohan da woko e distui isu sa sochech talekichu ka mainstream media madayo ok e hanin minadab gaglaitim gubbamim yomwa mo ancha siso bikin nes nigag manta mo bikin ayim nes e mata mo worins fute ina kafis sakamis nesina fisoyo nigag nemefunga firi masoki yomo
kabala mulman nech kankan masamombe za wada lisana lich daka ya lichamata aguko mata leko kama ni ihobe za nech kanka lonsinon bunona mulman nika gandone iona bagan awanna itu senen yakinone o itu ge kisinne itu ya fachisinne gattisin agisi firisin firimisin losa mukane o nege ko wallo manuma le godab jabina rol damum karalle ke chimisa masso yo nech kankin nigo gen nitakin niyanno go gizin marobe ane ebikin nes ni tameno na yanin film mo no mar drama mo no mar music amalis film amalis drama amalis music kuma chenzo mane ittuwane ko sawunu muy niyanu be sawunu muy ni kanni ananni ko sawunu muy woyo bagane agamma yanno le nono yom sawute kinsa wonchu mo kabeyon ulin sommo eddono yoratime da gulnon kanno na yani mulika na imum indaki so timum yokuda so timum la boko comment winne majine na kormandu wa karem kormandu wonenta ramok na comment ne menda uno yiti tasabi bashil na unde manekim hayran ne karson kabade timitanem televizyonin tim bashil timirtunu wonnem timirtunu wirasi tapotu besa wocha moko kunde manem timirtunen itu ko tamaron itu be kron na timirtun akababe na timirtun kaba bashil google appan bashil adiyani lam epistale yokoim la epikim lami meto kitun dananu tamaso ko sidam na itom astao ke simayim hadi saadi ingilizanyi wetam ko hadiyani torokomo ko ek mat ekar epokoim epam او قسم ناغ سگر لوچ سیما وچ سوت لو وقت مش سوک دنامو بيو لبيكن بيا لبيكن يم پارتيسيپيت سيتيكن و اما لسين سلات ساتف يم بيا لبيكن تيم بياس بيما سيتيكن لو وقت لونزا گال توم صوت مارو يم سساتن يو پروگرامن قوس قوتن اتيم ماگا سوتوتن يكي مول منام انفايت سوم هراريس اتورا لومو يوم ماني مايكولو بكا غلطومو اتومي اشي تماما اوكي هايدان تاكو هادي من ادب كي انا ابيسون نيكا اولان نيتو تشون نيكا وانجوان وش اشتيكي تاكو ماتش ساكو بكين شيرس تاكوي كومنتو تاكوي لايكس تاكوي نينين ماتي يومو ساكوي كا نفاكو بكين اتاكو اكسيفون agga koksifon battakok mishami hon wochakam sagara diisi hon hechkan ken hadiyani hon lon sakkanch itanch bakitanch undina bi hon ani katawra diskitabum muya foto postabum muya gombesa network facebook es ekat restrict sahora kaba es facebook horbe ek live agin talay ubikin live agom layim mat mammon hazom luwe entanok wolin wochis sakamoim mashkomim balla mat yakosa wodi chara manchikin wochakia mat ni gubanch qolen mashkasu kuyoman mulu wantrim maguka uramo bikin harap mammom luwe entanok wolin tamin tanta kabar manch sakamman harap mammom lu yok kamidia bat chonnem kallai bagim manne ka hadim na dabikin yok hawwa hello ulu waidona video inkilla na emba youtube annem fatakim man ka social media annem fatakim man ebaton inof kata losisim min kabayon kaba an university en losisom man ehanni kiu kanen losisim batura e video inkirena geramena amman lsbm e amman bayanon mulman mattaka kidobayon hawo hello in ingitaka video asle yuntan lutake suin transport asok la mek e video in kiraga in kirasok internet asok internet card dinata asok edon elwo an kabayon kidunne wochumuy amaneni shumuy malayemi fisakumuy malayemi shumuy amanem shumuy odin dinata migagin ka networkina mamat platformu gurisen migumuy odin e osin transporta kardikam an miqom manins wori wachisen wosh kanem hanen wacharom mulu akambes taba
قوم بالجيب مروم بالمولكوك أمين مش ورد مروم بال لاجين مروم جوجنت أوكم هلا سجيم بتشو كشونه كلوين هن هن يوبيو مرين يا كتي سايوم لو بكت في أفين تنموي أوك يوكوك إنك لا بيسكا أنا يوهاو ترانسبورتان من عرب هاو كي يوهاو إنكيرا يوم بكينا تيم فيديو إنكيرا تيم ريكارد سايوم بكينا مولكوك أوك لو بكت من عرب كيتشاكو gaston nem yoman lo bakata del patshoguan yoman bagbago isistak khalasage qottinu male ego bantena gokta bana bantum betan gagem adir bato isun betan gagem nigagennem yukare hore hore kabayo awish ta oga disin annom matmat hauti longo ta kentano minarab islamben inkira ka vidon ebimasok lo bakat washuok kak in inkira asio oso transport wakon كاردو وانشاكو نهنكي لساي نفسوكو اني إبطورا كانين هديو لمرات كلو لمو يوسين اما نهوغم بكين كانون مكرباتينا سوامو يتاكموس ايني هون فيديو انكراسيو اوسين نتورك تيم انترنت سيداموسين داتا وانشامولو وا كترانسپورتين ميكميكا مولو وا هراب ممتان تاكموس ورين وجسين تان تاكم إستاكم هراب متنا باكيشينا gubbanchan makrika kubikina ikakuyon takabike gubbanch modim mishmo sukuyo bikin lobakat lera momul liran sol silkoche takuyya sawuto takosom undichom lobakat galatom sodu himano sasadanne kitaben tanom bebikin ka kitabon facebook woben tale live agomu kiam sodi manno sasatan qose qutonne hadiyins bitesamo ulqutuan atora chararisi sinom bikin e amanetton في التكوين هندي كم شهر استكاف التكوين لو بقى تيسيسوم ماتش سكوكين إرادة مغلطون تومغلي